ሰላም ክብራትና ክብራን ተመረጫችን ጆሲ ዳውሾ እንሆ ተጀመረ የዛሬው የክብር እንግዳይን ካፍታ ቆይታ በላስ ተውቃችኋለሁ መልካም ቆይታ የጆሲ ዳውሾ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ ጋብዝኩት ድምጻዊ አቤል ሙልጌታ ነው አቤል ሙልጌታ ሀሴት የተሰኛ አዲስ የሙዚቃ ቪዲዮ ክሊፕስ ስብስቦችን ያወጣበትን አልበሙን ይዞልን የመጣው በቅርቡ ይወጣው እሱን በማስመልከትና በሌሎችም ጉዳዮች ላይ ለማውራት ተገናኝተናል እንኳን በሰላም ለጆሲ ዳውሾ መጣ እንኳን ደህና ቆየኝ እሺ ተገርመኝ የሚለው ዘፈን በጣም የሚመስጠኝ ዘፈን ስለሆነ እንደው ለየት ለማድረግ የተሰነቻው አስገርመኝ ዝቅብ ያለው አመስግኛለው የእጆቹን ጥበብ መልኬን እያየው በልዩነቴ ባፈጣጠሬ እንዱለኝ ተገርሜ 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 ተደንቄ ራሴን አውቄ ዋው በጣም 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 አመሰግነው በጣም ደስ ይላል እንደውም አንተ ያው ፈጣሪን የምታመሰግንበት ዜማ ነው ይሄ ወደ መፈልገው የመጀመሪያ ጥያቄ የመጣህልኝ ከዚህ ዜማ ጋር ተያይዞ ማለት ነው በቅርብ ከቅርብ ጊዜ ወዲህ አንዳንድ ድምፃውያን ሃይማኖታቸውን በመቀየር ከሙዚቃው ዓለም ራሳቸውን አሰናብተዋል እየተባለ በየመጽሔቱም እንደው በሐሜት ደረጃም ሰው ጋር ይወራልና ከነዚህ መካከል አንተ አንዱ ነህ እና እውነት ከሙዚቃው ዓለም ራስን አሰናብተህ ነበር ወይስ ዝም ብሎ ሐሜት ውስጥ ይናብራ ተልጋል? አንድ ጊዜ በርግጥ ከሙዚቃ ውስጥ ከገባህ ልትወጣ የምትችልበት ነገር አይደለም። ሙዚቃ ስሜት ይገባል። ግን በፊት ባይብል ስተዲ አካባቢ ማትታይ ከሆነ አሁን ምትታይ ከሆነ በቃ ስም ይሰጣል። እንደውም ክርስቲያን ተባሉ ነው እኮ የሚለው መጽሐፍ ቅዱስ ራሱ ሰዎቹ ሳይሆን ክርስቲያን ያሉት ተባሉ ለሚለው እና አንተ ሙቭመንት በምታካሄድበት ስፍራ ሁሉ ብትንቀሳቀስበት እንቅስቃሴን አይቶ ሰው የራሱ የሆነ ነገር ሊሰጥ ይችላል። በእኔ በኩል አምስቴል ክርስቲያን ክርስትናን እያጸናሁ ይመስለኛል። ግልጥ ለማድረግ ኢየሱስ ክርስቶስ ተከታይ ነው። ሌላ ደግሞ ከዚህ ጋር በተያያዘ ግን ለምክንያት የተወሰደብን አለ መሰለኝ። እኔ ሾው ላይ ሁሉም አርቲስቶች እዚህ ጋር ጋብዙ የሚጡት አርቲስቶች በሩመር ደረጃ ወይም ደግሞ በሐሜት ደረጃ ሰው በሽክሽክታ የሚያወራቸው ነገሮች ፊት ለፊት እናወራቸዋለን። እነሱ ደግሞ እንዲመልሱት እድሉ ማመቻቸት ስለሆነ ነው ዋናው ስራ እና በ2005 ዓ.ም አዲስ ዓመት ላይ በጎልፍ ክለብ ሾው ነበረ እና በወቅቱ የነበረው ሾው አሪፍ ስላልነበረ ነው እንደውም ከሙዚቃው ዓለም የተሰናበተው የሚለውን ጥያቄ እንዴት አድርገህ ተመልሰዋለህ? በዛም ከዛውም ጋር እያያዘ ሾው እንዴት ነበረ የሚለውን ነገር አብራር ተደጋግ። አሁን ግልጥ ለማድረግ በፊት በሙዚቀኞች መሀል ባይብል ስተዲ የሚባል ነገር የለም። ሙዚቃ እንሰራለን፣ ሌላ ነገር ያስተገናኝተን የምናወራበት ነገር አይኖርም። አሁን ግን ብዙ ላይፋችን በብዙ ነገር የተከበበ ስለሆነ መዳንም ስላለብን ማምለጥም ስላለብን ከብዙ ነገር ህይወት ያለውን ነገር እየተገናኘን ማውራት ጀመር እና ብዙዎቻችን አመለካከታችን ተቀይሯል ማለት ይቻላል። ከዛ አንግል ማንበብ ስለሚገባ ነው እዛ ነገር ውስጥ የገባ ነው እንጂ እዛና እዚህ የመሆን ጉዳይ አይደለም። ኮንሰርቴ ላይ ስትመጣ በጣም የተሳካለት ኮንሰርት ነው። ምናልባት ቪዲዮን ካየው እዛ ላይ በግልጥ እንትን ምስክር ይሆናል። ወደ እግዚአብሔር ለመምጣት ነገሮች ሳይሳኩልህ ደግሞ መሆን የለበትም። እንደውም እሱ ራሱ ደስ የሚለው ያለ ነገር ተተስተከተለው እንጂ ሳይኖርህ ቀርቶ ወይ ተስፋ ቆርጠህ ስትመጣ ደስ አይልም። እና እኔ አም ሰክሰስ በዛ ደስ ብሎኛል። ስቲል እየሰራሁ ነው፣ ግን ከበፊቱ የተለየ ነገር እንደዚህ ባይብሊካሊ ለማድረግ ከጓደኞቼ ጋር አብሬ ይበታለካል። ማለት ሙዚቃ ውስጥ ያሉ ጓደኞች ናቸው እነማን ናቸው? አብረው እንዲህን እንደዚህ ማለት አሁን አንተ እንደምትለው ህይወታቸውን ሞር ወደ ሃይማኖቱ ሞር ወደ እግዚአብሔር እያስጠጉ ያሉ መጽሐፍ ቅዱስን የሚያነቡ የሚያጠኑ አብረው እነማን አሉ? ለምሳሌ ከዚህ አንዱ የሆነው ለምሳሌ ሌሎችም አሉ። ከአቶችም ደግሞ የእግዚአብሔር እውቀት የመጽሐፍ ቅዱስ የገባቸው ሰዎች እነሱ እየመጡ ያስተምሩናል። እኛ ጋር ያለው ነገር ምንድነው? ከየትኛውም ይሁን የእግዚአብሔርን እውነት የያዘ ሰው ለኛ የእውነት መንገድ የሚያስተምረን ካለ አብሮ ይሰጠናል። ምክንያቱም ቀራጭም ይሁን አጭበርባሪም ይሁን መልካምም ይሁን ይሄ ነገር የመጣው ገባ ለሁሉም ስለሆነ ሞር ብሪፍ የሚያደርገን የሚያስተምረን ሰው ካለ ከየትም መጥቶ ያስተምረናል። ከሁሉም ጋር ነው ብረት ብናደርገው እንደ እውነቱ። አባትህ አቶ ሙልጌታ ጥናፍሰገድ አሁን እድሜያቸው ወደ 85 አካባቢ ይጠቀላል እና ምንድነው የሰማሁት በጣም ጠንካራ አባት ናቸው። ስፖርት ይሰራሉ፣ በሰላም በጣም ጠንካራ ናቸው እና ልጆቻቸውን በሰላም ያሳደጉት የሚባል ነገር ሰማሁና እስቲ ስለ አባትህ ስለ ቤተሰቦች ያለው ነገር እንደው ለመታወቂያ ንገር። አሁን እንዳልኩ አባቴ ጠንካራ ነው። መጀመሪያ ስራው ሹፍርና ነው። ያው ሹፍርና ብዙ ጣውረድ የምታልፍበት የስራ ጠባይ ያለው ነው እና እዛ በዛ ሰርቶ ነው ያሳደገን እና ከሱ ጡረታ ሲወጣ ሱቅ የራሱ ሱቅ ከፍለ ሸቀጣ ሸቀጥ ራሱ ነው መርካቶ እየሄደ በዚህ በዚህ የስታል ይዞ የሚመጣው እና በጣም ጠንካራ ነው። እንደውም ትዝ የሚለኝ ሱካር በኩንታል ሲያስገባ 100 ኩንታል ተሸክሞ ሲያስገባ አስታውሳለሁ። አሁን ሱቁን ቢተውም እንቅስቃሴ ግን አላቆመም። በጣም የሚገርም ነገር በሳምንት ሁለቴ አንዳንድ ጊዜ ሶስት ጊዜ ወደ 10 ኪሎ ሜትር ደርሶ ይመጣል። ዋክ እያደረጉ ነው። ዋክ እያደረገ አንዳንዴ ሶምሶም እያደረጉ ይላል እና እንዴት ነኝ ደህና ነኝ ቦጭ ሌለው ነው አሁን ስጋው ልሄድ በጣም ጠንካራ ነው። እናቴ እንደ አባቴ ባትሆን ምንም አትለፍ። ከአባት ጋር በተያያዘ ንግድ ውስጥ መስራት አስቸጋሪ ነበር ካሉት ስለሱ ነው። አዎ 6 ዓመት ሸቀጣሸቀጥ ሱቅ ውስጥ በደንብ ዘርቻለሁ። አባቴ ለመጨረሻ ልጅ ነኝ። አለ ቤቱ የሱቁ አደራ ነው ቤት ጣለው። የተማርኩኝ ከሳት እዛ ነው። የቤት ስራ መሰራው እዛው ነው እና ንግድንም ቢሆን ተምሬበታለሁ፣ ስራንም ቢሆን ተምሬበታለሁ። ምክንያቱም የሸቀጣሸቀጥ ሱቅ በጣም አድካሚ ስራ ነው። እጆችን የሚያበላሽ ብዙ ነገር በቃ እንደ እስር ቤትም ነው የሚመስልህ። አትወጣም እዛው ቤት ውስጥ እና ብዙ ነገር ቻሌንጅ የሆነ ስራ ነው እና እሱን አሳልፍ ያለው ያደኩበት ይመስለኛል። ዛሬም ስራ እንደሆነ ያደረገኝ ከአባቴ የተማርኩት ይሄ ነው። ሌላ ደግሞ 6 ዓመት ሙሉ ስቀመጥ አባቴ ታሪኩን ያሳለፈውን ነገር ያጫውተኛል። ቀልድ ያጫውተኛል፣ ተረት ያጫውተኛል፣ ቁም ነገሮች ያጫውተኛል እና ብዙ ነገር ተምሬበታለሁ። አልጠላው። 4 ዓመትህ ላይ ይመስለኛል በጣም ከባድ የሆነ አደጋ ደርሶብህ ነበርና እንደውም ከትልቅ ሞት የተረፍከው ነው የሰማሁት እና ስለሱ ደግሞ ነገር ሞት ባይሆንም አላ ያው እኔም በሆነ ደረጃ ነው ባይዘው ታሪኩን የሰማሁት አሻራ ቢኖርብኝ ከአሁን ጠይቅ ነበር የታለች ሰው ነገር እያልኩ ነበር። ፊት ላይ ቤት ሲሰሩ ይመስለኛል እና ጥቁር ድንጋይ ቤቱ ተነጥፏል። ህፃኑኝ ስሮጥ አደናቅፎኝ አጋጣሚ ያልገባ ጥቁር ድንጋይ ነው ጉንጬ መስቶ የተረተረኝ እንደሰማሁት በኋላ እያደግኩ ስመጣ እዚህ ጋር ናይክ መሰለች ምልክቱን አቀረች ተሰፍቼ እንደሆነ ነግሮኛል። ና ቤተሰቦች 6 ልጅ ወልደው ኮታችንን ጨርሰናል ካሉ በኋላ ሰባተኛ ሆነ እንዴት እንደተፈጠርክ ወይ ያው እናቶች ፎከር ዳለችም ይመስለኛል። እኔ ያላየሁት ወንድሜ በፎቶ ያየሁት ኤልያስ ሙልጌታ ይባል እሱ
መሞቱን አስመልክቶ እንደተወለደ ተነግሮኛል እንጂ እናቴ በኔ ታላቅ ዘግታለች። በማከላችን ወደ 7 አመት ልዩነት አለ። የኔ ታላቅ አባይ ሙልጌታ ይባላል። በቃ እሱ ማማጣጫ ነው ተብሎ ልክ ያኛው ኤልያስ ያልኩ ሲሞት የሱ ምትክ መወለድ አለበት ተብሎ ተወለደ። እንደው ለምን ምትክ እንዳላልኝ አላውቅም። ከቤታችሁ ያው አንድ ወንድምህ ይመስለኛል ሳሊ ነው። እስቲ ከጥበብ ጋር በተያያዘ ቤታችሁ ውስጥ ሌላም ተመሳሳይ ነገር እንደዚህ ከጥበብ ጋር በተያያዘ የሚሰራ ሰው ካለና አንተም ራስህ ሳሊ ነበርክና ስለ ሳሊነትህ ደግሞ እስቲ አውራኝ። ቤታችን እንዳለ አርቲስት ነው ያለው። ከትልቁ አታችን በስተቀር የወንበር ስራ፣ ቅርጻ ቅርጽ፣ ስዕል፣ ግጥም ግን የታላቅም ላይ ሙዚቃ ውስጥም ነበር። ትልቋ ራሱ ትደርሳለች፣ ውባየ ሙልጌታ ትባላለች። አሁን ጋዜጠኛ ነች እና እንዳለ አርቲስት ነው ያለ ነው ማለት ይቻላል። እና የእነሱ ተጽዕኖ ተጨምቆ ላይ መጣ እና የእነሱ ሁሉ ይመስለኛል ዛሬ ላይ እንደዚህ አድሮ እንደዚህ ፈክቶ ቢታየ። አይ ቲንክ በአንድ ወቅት የሙሽራ መኪና ሹፌር ነበርክ እና እንደውም ለዘፈን መጀመሪያ ፈርቀዳጅ ሆነልህ በዛ በሙሽራ መኪና ሹፌር ሆነ የፈጠረልህ አጋጣሚ እንደሆነ የሰማሁት እና ስለሱ ለማውራት ከሙዚቃ በፊት መርሰዲስ አከራያለሁ፣ ሾፍራለሁ፣ ዲኮሬሽን እሰራለሁ እና እንደ አጋጣሚ የተሰጡኝ ሙሽራዎችን መሾፈር ስለነበረብኝ በጣም ሁኔታ ተጠቅሞ ማለት ነው እና ሲሄድ ኬክ እየቆረሱ ነው እነሱን ለማየት ነው አካሄደ። በኋላ ሁልጊዜ መቆም ወንዶ ሙዚቀኞች ያሉበት ጋር ታለንታቸው ምናምን ስለሚያስደስተኝ በኋላ ኬክ ሲቆርሱ ስለው የሚጫወተው ልጅ ዘገየባቸው መሰለኝ እና ሲጨነቅ ተመለከትኩና እኔ ልጫወት ብዬ ቴድሮስ ታገሰ ሙዚቃ የትኛውን ዘፈን እንዴት ነው በድምፅ እንደው ማስታወስ ዝም ብሎ እንደው የባህር በር ትንሽ ሽሽገድ በግንኩ ቢሆን ስለ ሙዚቃ እሱን ተጫወትኩኝ። በኋላ ደረሱን የሚለውን ዘፈን ያልኩትና እሱን ተጫወትኩኝ። በኋላም ቀጥል ቀጥል አለኝ። በቃ ሰውዬው ደስ አለ። እኔ እንዳልኩ ማለት ነው ቀጠልኩኝ። ያስጨረስኳቸው አድሬሱን ሰጠኝና ናይት ክለብ ካሳንቺስ አካባቢ አለው እዛ መምጣት አልባለ በጣም ደስተኛ ሆንኩኝ። ሞገስ አገኘው ማለት ነው ብዬ ምንም ጊዜ ሳልፈጅ ነው የሄድኩት። አንድ 10 ቀን 15 ቀን ያህል ማታ ማታ ክለብ ሰራው። ከዛ መስፈን እንደምችል ሳቅ ወዲያውኑ ጊዜ አልፈጀውም። አልበም መስራት አለብኝ የሚል ስሜት አደረብኝ። ወደዛ ውስጥ ከባው ከዛ ክለብ አልሰራው። ከዛ በኋላ በ1999 ዓ.ም ላይ የመጀመሪያ አልበም ያወጣው እኔ ማታ ማታ የሚለው አልበም እጅግ በጣም ተወዷ ነበር። በተለይ እኔ ማታ ማታ የሚለው ዘፈን እስቲ አልበምህን እስከምታወጣ ድረስ ወደ ሙዚቃ ኢንዱስትሪ ውስጥ መጣ። ያው ብዙ ድካም አይታይበትም የድል ነገሮች አሉት ይመስላል ማለት አንተ ችሎታ ቢኖረውም እና እስቲ ያሳለፍካቸውን በዛው ከሳለፍካቸውን አልበም እስከ ድረስ የነበሩትን የሙዚቃ ህይወቶች ላይ እስቲ። አዎ ድካም አለ፣ ፈተና አለ። ልዩነቱ ለአንዱ የሚሰጠው ፈተና ለአንዱ ላይሰጠው ይችላል። አንዳንድ ጊዜ እኔ ጋር አለ የምለው ሌላው ጋር የለም፣ እዛ ሰውዬ ጋር ደግሞ ያለው እኔ ጋር የለም። ያ ነው እንጂ በጣም ሙዚቃ ድካም አለው። ከዛ ከክለብ በኋላ ኢቨን የኔን አልበም እንዲሰሩ ኮምፖዘሮችን ለማናገር ፈቃደኛ እንኳን እንዲሆኑ ለመጠየቅ ብዙ መከራ አይቻለሁ። በአጋጣሚ አስቻለው ዲሮ ነው እሽታውን ያሳየኝ። አብረን የምንሰራበት መንገድ ተፈጠረ። ከዛ አልበሙ በአንድ ዓመት ውስጥ አለቀ። አልበሙን ከጨረስኩ በኋላ ያለው መከራ ደግሞ ማን ይገዛዋል? ሙዚቀኛ አላውቅም፣ ሙዚቃ ቤት አላውቅም፣ ምንም ማውቀው ነገር የለም። ዘልዬ ነው እኔ ልስፈን ያልኩትና እሱ ደግሞ ትልቅ ጭንቀት። እንደ አጋጣሚ እድልም ሊሆን ይችላል። የአክስቴ ልጅ መሰን ሽፈራው ይባላል፣ የዳይናሚክ ኦዲዮ ቪዥዋል ባለቤት ነው። በሰዓቱ በቃ እኔ ጋር ይወጣል፣ ተነጋግረን እሱ ጋር ይወጣል እንጂ እኔ ምንም አይነት ኢንፎርሜሽን የለኝ። እሱ ጋር ሲወጣ የፕሮሞሽን ሲስተሙን አላውቅም። በሰዓቱ እና ብነት አውጥተዋል፣ የሁለተኛ ደግሞ አይ ቲንክ አውጥተዋል። እሱ በጣም የተደመጠ ነው። በኋላ ቆይቶ ከስድስት ወር በኋላ አካባቢ ነው እየተደመጠ የመጣው። እኔም በቃ ተስፋ ቆርጥኩና በቃ አልበሙን ይዤ ራዝማታ ሲሄድኩኝ ባለቤቱ አዳመጡት፣ ሙዚቃ በጣም ወደዱት እና ግባ አሉኝ። ዋጋ ነገር እንደውም በሰዓቱ እንደ ድል 1500 ብር የተከፈለኝ በጣም ጥሩ ክፍያ ነው ተብዬ በወር 1500 እየተከፈለኝ ጀመርኩኝ ማለት ነው። በጣም ትልቅ ደረጃ እንደደረስኩ የተሰማኝ ያኔ ነው። ምክንያቱም ከምንም ወደ ቦሌ ያለ ኢቨን በጣም በወቅቱም ታዋቂ ነበረ ራዝማታ ዝባለ ቤት። ስለዚህ ትልቅ ለውጥ ነው። እስቲ ቀሪ ነገሮችን ደግሞ ከአንድ የሙዚቃ ግብዣ በኋላ እናወራለን። የሙዚቃ ግብዣውን በአንተ እንዲሆን ስላስጀመርከኝ ተገርሜን ላይፍ ሾው እናሳየት። ክቡራትና ክቡራን ተመልካቾቻችን በመካተል ላይ የምትገኙት ጆሲ እንዳሁን ሾው በኢቢኤስ ቲቪ ነው። የዛሬ ክብር እንግዲህ አድርጌ እዚህ ስቱዲዮ የጋበዝኩት ድምፃዊ አቤል ሙልጌታ ከአዳዲስ ኢንፎርሜሽኖች ጋር አብሮን እዚህ በጆሲ እንዳሁን ሾው ይገኛል። በፌስቡክ አድራሻዬ ጆሲ እንዳሁን ሾው የሚለውን ላይክ በማድረግ ጥያቄዎቻችሁና አስተያየቶቻችሁን ልታደርሱ እንችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ጋብዛለሁ። መልካም ቆይታ። Oh, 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 oh
በመከታተል ላይ የምትገኙት ጆሲ እንዳሾ በኢቢኤስ ቲቪ ነው። ቀደም ሲል ከሙዚቃ ግብዣችን በፊት ስለ መጀመሪያው አልበም ያወራ ነበር የነበረውና አልበሙ እንደወጣ 6 ወር ያህል አካባቢ ብዙም አልተደመጠም ያልመደመጥ አንቺ ገና ነበርና ብዙዎቻችን ደግሞ ያው እዚህ ሙያ ያለን ሰዎች አልበም ስንሰራ ደስ ያለንን በጣም የምንወደውን አሪፍ ምን ነው መርጠን ከተለያየ ነገሮች አንጻር መርጠን ነው ይሳካልናል ይሆንልናል ይስማልናል ብለን ለገበያ እናቀርበውና አንተ የመጀመሪያው አልበም ስታወጣ በግጠኝነት ጥሩ ነገር ሰርቻለሁ ሰው ይወድልኛል ብለህ ታስባለህ ብዬ አስባለሁና 6 ወር ዝም ሲል ግን ምን ተሰማ ወቅቱ የነበረው ሁኔታ ነገር እስቲ ምንም አልደነገጥኩም ምክንያቱም ዘልዬ የሆነ ነገር ውስጥ ነው የገባሁት በወድቅም መማርበታለሁ ብዬ ነው እንደውም በመደመጡ ሰርፕራይዝ ሆኛለሁ እንጂ እንትን አላልኩም ምንም የተሰማኝ ነገር የለም ያው የመጣበት መንገድ ያው አጭር መንገድ ስለሆነ ያው ሞክራለሁ ከተሳካ ይሳካል ካልተሳካ ይሳካም እንደው ይሄ ጥሩ ሳይኮሎጂ ነው የመጀመሪያ አልበምህን ሰርተህ እኔ ማታ ከአልበም ውስጥ 3 ያዘፈኖች በጣም ሰው ጋር ገብቶ በጣም ተደማጭ ነበሩና አንዳንድ ሰዎች ምን ይሉ ነበረ በስታይል ደረጃ በሙዚቃ ስታይል ደረጃ አይነታቸው አንዱ ወደዛ አንዱ ወደዚህ አንዱ ወደዛ የመሆኑን ነገር አንዳንድ ሰዎች ትንሽ ግራ ያጋባቸዋል በዚህ ጉዳይ አንተ ጋር የመጡ አስተያየቶች አሉ በጣም ብዙ ጊዜ ከዛ በፊት አንዳንድ ሰዎች መቼ ነው አልበም ታወጣው ይሉኛል ቶ ምክንያቱም 3ቱ ነጥረው ሲወጡ ሲንግል ነው የሚመስላቸው 3ቱ የወጡት ሙዚቃዎች የኔ የማይመስላቸው ሰዎች አሉ ምክንያቱም ማታ ላይ ሌላ ሰው ነኝ ገዳም ገባሻል ነው ላይ የባህል ቶን ጀኔ መጣሁት አላማሽም የሚለው እንደዚህ እና የተለያየ የራሴ የሆነ ውስን ከለር ስለሌለኝ ወይም ስላልተጠቀምኩኝ ሰዎች ማታን የኔ እንደሆነ ሲያቁ ገዳም ገባሻል የኔ እንዳልሆነ እርግጠኛ ናቸው እና ስነግራቸው ይሄን እንደ አንተ ነው ይሄን በቃ አዘፍነው የሚሉ ነው ግን ከቅርብ ዘዴ አይንክ የመጨረሻ ሁለተኛ በመን ስታወጣ እንደዚህ ስታይሎችን የተለያዩ ነገሮችን መስራቱ ብዙ አስፈላጊ አይደለም እና በተወሰነ መልኩ የሆነ መንገድ መያዝ አለብኝ የሚል እያመጣው ነው የሚል አመለካከት ሰማ መስሎኝ ነበረ ከዚህ ጋር አሁን ያለህ ምን አመለካከት ሁለተኛው አንዳንድ ጊዜ የጉሮሮ አካሄድ ወይም ሁሉንም መጫወት የምትችል አይነት ከሆንክ ድምፅ የሚታዘዘ ከሆነ ሁሉን ልግባ ትላለ አንዳንድ ጊዜ ስለቻልክ አንድ ነገር መጠቀም እንደሌለብህ ተምር ያለው ከሂደት ምክንያቱም እውቀትን ሁሉ ካፈሰስክ የማይገባውም ወይም የማይረዳውም ሰው እንዳለ ማለት ነው አንዳንዱ ሮክ ስትጫወት ለምሳሌ በቃ ሮክ ፊልም ያደረግ ሰው ነው የሚገባው ያ ሬጌ ውስጥ ያለው ምናልባት ላይገባው ይችላል እኛ ሀገር አሁን ይህ አልተለመደም እንጂ ሌሎቹ ሀገር ስትሄድ የሮክ ሙዚቃ አድማጭ ሌላ ነው የሬጌ አድማጭ ሂፓፕ አድማጭ ይሄ ያለ እና በኋላ ተማርኩኝ እኔ ሁሉ ነገር ማድረግ ስችል ሱዳንኛ መጫወት ስለቻልኩኝ ለምን አድርጋለሁ የሚል ምክንያቱም እኔ የተጎዳሁት አሁንም እንደ በፊቱ 10 የተለያየ ሰው ሆኜ የተለያየ ነገር ስለመጣ ጥሩ ጎን አለው በእርግጥ ምክንያቱም ያለህን ታለንት ከማሳየት አንግል ጥሩ ነው ግን ሰዎች ይሄ ሙዚቃ ያቤል ነው ብለው እንደ ሰሙ እንዲለዩ ተቸግረዋል በኋላ ዘፈኑ በጣም ተደመጠ በዛም በዚህም ሰዎች የኔን ሲያደምጡት የኔን ከለር እየለዩት መጡ ቢሆንም ግን የራሴ ከለር ሊኖረኝ እንደሚገባ አምኛለሁ ያ ማለት አሁን ቫራይቲ የሆኑ ሙዚቃዎች አልሰራም ማለት አይደለም ቫራይቲ ቢሆንም የራሴ የሆነ ከለር ስለዚህ በሚቀጥለው አልበም ላይ ያው የሪትሞቹ መቀየር ሳይሆን ያዘፋፈን ስታይልህን ወደ አንድ ወይ የሆነ ከለር አስይዘው ወይ መስመር አስይዘው መጣው ማለት ነው መልካም በአንድ ወቅት ሸራተን አዲስ ጋዝላይት ውስጥ ከአክሱማይት ባንድ ጋር አንድ ለየት ያለገጠመኝ እንዳለ ሰምቻለሁና ምንድን ነው ያለገጠመኝ እስቲ አው አጋጣሚው በሰዓቱ ትንሽ እኔን ማስከፍቶኛል ምክንያቱም ካልመጣ እዚህ ሾው ላይ ካልተገኘ ተብዬ ነው የሄድኩት ባንዶቹ እንዳጋጣሚ ታይት ነበር የሚያጠኑበት ጊዜ አልነበራቸው እና እኔ እንደውም ከባንድ ጋር ካልሆነ የሚል ጥያቄ አድርጌ አቅርቤ ነበረ ግን ፍሎፔ የሚባል አንድ ሰሞን እሱን እንጠቀም ነበረ እሱን ይዘና ተባልኩኝ ኦኬ ብዬ ይዤ ሄድኩኝ ለኪቦርዲስቱ ሰጠሁት ኪቦርዲስቱ በኋላ አጫውቶ ጠበቀኝ ልክ እኔ ደረጃውን ወርጄ ወደ ውስጥ ገብቼ ማይኩን አንስቼ መስፈን ሲጀምር ኢንትሮ አልፏል ማለት እሱ እዛ ቆሞ አጫውቶ እንደ ዲጄ የሚጫወት ማለት ነበረ እኔ አሁን ሲሄድ ሌሎቹ ሙዚቀኞች ሁሉ የሉም ግን ኪቦርዲስቱ ነበር ሁሉም ወርደዋል እንደውም ልክ የወረዱት ስደርስ ነው እዛ ጋር ስደርስ ነው የወረዱት ከሌ ከሌ ባለ ማለት ነውና ወረዱና በኋላ እኔ ማይክ አንስቼ ዞር ብዬ ልዘፈን ስል ኢንትሮ ሶንግ ስለነበረ አልፏል ዞር ስን ቀይርልኝ ለማለት ኪቦርዲስቱ የለም እና በጣም በቃ በጣም የተሰማኝ ብዙ ታላላቅ የኢትዮጵያ አርቲስቶች ክቡር ዶክተር ጥላሁን ገሰሰን ጭምር ነበረ በሰዓቱ እና በቃ በአንድ ጊዜ ቤቱ የሆነ ዝም አለ በኋላ መጥቶ ከፈተልኝ ተመለሰ ወረደ ተጫውቼ በኋላ ሰዎች በጣም ነው እኔ ኢንከሬጅ ያደርጉት ምክንያቱም በእንደዚህ አይነት ሁኔታ ውስጥ ጥሩ ፐርፎርም አድርገሃል አንተ ትክክል የሰራው እነሱ ግን ማድረግ አልነበረባቸው የሚል አስተያየት ሰጡኝ ያው ቂም እንዳይሆንብኝ ይዤ ቁጭ አላልኩም ሄጄ አናገርኳቸው ያለው ነገር በሰላም በይቅርታ ፈታን እንዳይደገም ለሌላም ሰው ማለት ነው አሁን ስትነግረኝ እንግዲህ ከበፊት ጀምሮ ያሉትን ነገሮች ሳትረሳ ነው የምትናገረው ግን እኔ ደግሞ የሰማሁት አቤል የመርሳት ከባድ ችግር አለበት የሰማሁት እና የመርሳት ችግር ካለብህ እስቲ ረስተህ እንደው በጣም የገጠሙ ነገሮች ይኖራሉ ብዬ አስባለሁ እስቲ እነሱን አጫውተኝ አዎ አለብህ የመርሳት ችግር የመርሳት በሽታ ማለት አለብኝ ለምሳሌ ቁልፍ ያስቀምጥኩበት ቦታ የመኪና ቁልፍ አስቀምጬ በቃ አላገኘሁም ፈልጌ ነው የማገኘው አንድ ሰው ዛሬ ተታወቀኝ on the next day መልኩን እንጂ ስሙን በታሪክ አልይዝም በቃ በታሪክ ነው ነገር ወይ አብሮኝ ትንሽ ጊዜ ማሳለፍ አለበት እንደውም አጋጣሚ አንድ ሾው ላይ አብሮኝ የተጫወተን ድራመር ረስቼዋለሁ በጣም በቃ የተሰማኝ በህይወቴ አንዳንድ ሰዎች በመልካም አያዩ አሁን እኔ የኔ ችግር ነው ይሄን ችግር ለመሸፈን እንደውም አብሮኝ ሰው ማድረግ ጀመርኩ የሆነ ጊዜ አብሮኝ የሚያስታውስልኝ ግን ሰማን ነው ይሄ እንደ ችግር እንደ ችግር ነው የማየው ግን ክፋት አይደለም ይመስላል አውቄ ሰው ነው ያለፈው ስለም ረስተህ ሳይሆን አውቀህ ወይ እውነት ይመስላል በጣም ነው የሚመስለው ግን እውነት ለማውራት እኔ እረሳለሁ ስም በተለይ በጣም እመረሳው አንዳንድ ጊዜ ስልክ ሴቭ አደርጋለሁ እና ቸኩዬም በምን ዝም ብዬ በአጋጣሚ ከዛ ሲደወል ያን ስልክ በምን ሴቭ ማን እንደሆነ ሁሉ መረሳበት ጊዜ አለ እና የሚደወሉልኝ ስልኮች ሁሉ እንደማቃርቄ ነው የማወራው አቤት ማለበል ማላቀውም ሰው እና በአንድ በኩል ስልክ አቀባበል ላይ ረድቶኛል ደግሞ አሁን እኮ የመርሳት ችግርህን ወይ ሳይኮሎጂስት ጋር ወይ ደግሞ ዶክተር ጋር ሄደህ እንዳትታከመው አንተ ደግሞ ታመህ ዶክተር ጋር ሄዳ በጣም እሱ ነገር በጣም የሚገርምህ ታምሜ ላልቅልኝ ስለ አንዴ ነው በጣም ታምሜ በቃ በጣም ዶክተር ጋር ሄዳ በጣም ታምሜ ሂድ እየተባልኩ አልሄድም ብዬ መጨረሻ ባልመጣ ኖሮ የሚፈጠረው መጥፎ ነገር እንደነበረ ዶክተር ነግሮኛል እንደውም በደምብ ስለ ሁሉ
መርፌ መወጋ ወደ መስለኝ ነበር አንድ ተወሰነ ጊዜ ዶክተር በጣም ነው ፈራው ለምንድን ነው በልጅነታችን ይሄ መርፌ ያርጉት ለሚያስፈራሩን ያ ነገር ነው ወይስ ሌላ ነገር በልጅነቴ እንግዲህ ማላስታውሰው ነገር እንደፈራ ያርገኝ ነገር ሊኖር ይችላል ራሴን ራሴ ማስተማመን ነው ወደው ለጭቁት ማለት ያርኩ ወይስ ራሴ ራሴ ሳስተማመን ደስ ይለኛል ግን ግድ ነው በጣም አስቸጋሪ ሁኔታ ውስጥ ከሆነ እሄዳለሁ እንደዛውን ካለቀልኝ በኋላ መሄድ እንደሌለብኝ በየለቱ ሳህነኝም ቼክ ማድረግ እንዳለብኝ ይሰማኛል ግን ምንም አይመራኝ ተገርመኝ ነው አውቀተኛ አልበም ከመውጣት አስቀድሞ ከስቱዲዮ ተሰርቆ ነበር የሚባል ነገር ሰማውና እንደውም አቤል ያን አልበም ሲያወጣው በጣም ተረጋግቶና ቁጭ ብሎ የበለጠ በደንብ መስራት ይችል ነበር ዘፈኑ ቀድሞ እንዳይወጣና ፌል እንዳያደርግ ብሎ አስቦ ነው አልበሙን ያወጣው የሚባል ነገር ሰማውኝና ከቀረው ጋርኞች እስቲ ነገር ላይ ተፈጠረኝ አዎ በጣም ያሳዝነው መጀመሪያ አሁን ሁለተኛው አልበም ላይ ራሱ መጀመሪያ ላይ የተፈጠሩብኝ ነገሮች የተፈጠሩት እንዳልኩ መጀመሪያ ላይ ሙዚቃ ቤት አላናገርኩ የተለያዩ ነገሮች ማቀው ነገር የለም አሁን ግን ማቀውን እንኳን እንጠቀምበት ይያጣው ምክንያቱም ተረጋግቼ አልበሜን ከጨረስኩ በኋላ ገበያ ከዛ በኋላ ፕሮሞሽን እቅድ የተለያየ ዲዛይን መታረገው ነገር አለ እነሱን ሁሉ ሳልዘጋጅ ከስቱዲዮ ሃርዲስኳ ኤክስተርናል ሃርዲስክ ተሰርቃጠፈች የመረጥኳቸው ስድስት ሙዚቃዎች ቢኖሩም ብዙ ሙዚቃዎች አሉ እዛ ላይ በኋላ በጣም ተደናገጥኩኝ ኢሶኬ በቃ ቢጠፋም እኔ መረጋጋት አለብኝ መስራት አለብኝ ስል በጠፉት ሙዚቃዎች መሀል አንዷ ተሰማች የሚል ነገር ሰማሁ አስታውሳለሁ ዳግማ ያሊ ነው ደውሎ የነገረኝ በኋላ ተደናገጥኩኝ እና በፍጥነት ሌሎቹ ሙዚቃዎች ሚኪ ሀይሉ ጋር መስራት አለብኝ አልኩኝ ከእሱ ጋር ከጠፉት ውስጥ አንዱን ኮምፖዝ አድርገናል ሬዲዮን ማለት ነው አስታውል ጨዋታ የሚለውን እያሻሻልን እያበሰልን በምንመጣበት ሰዓት ነው ይሄ ነገር የተፈጠረው ግዴታ መውጣት እንዳለበት ወሰንኩኝ ሙዚቃ ቤት አሁንም ሳላማክር የፕሮሞሽን መንገዶችን ሳላስብ በቃ መውጣት አለበት ተብሎ ከጥበብ ወርቅዬ ጋር ተነጋገርና በእኔ አሳታሚነት በእኔ ባለቤትነት አወጣሁት ጎዳኝ ግን ምንድን ነው የጎዳኝ አሁንም ሶስት ወር ያህል አልተደመጠም ምክንያቱም ድንገት ነው ዘጉ ያልኩት የተዘጋጀሁት ነገር የለም ከወጣ በኋላ ነው ገና መዘጋጀት የነበረብኝ ነገሮች ስሰራ የነበረው ከሶስት ወር በኋላ ግን እግዚአብሔር ረዳኝ አልበምህ ከዚህ በፊት ሌሎች አርቲስቶች በማያደርጉት መልኩ ቀደም ሲል ነገርከኝ አንተ አሳታሚ ሆንክ እና አከፋፋዩ ጥበብ ወርቅዬ ኢንተርቴንመንት ነበረ ከዛ በኋላ ከጥቂት ጊዜ በኋላ ግን እንደገና ደግሞ ካዲካ ጋር ስምምነት አድርገህ እንደ አዲስ አልበም አወጣህና ያ ሁኔታ እንዴት ተፈጠረ ምክንያቱም አልበሙ ኦልሬዲ ወጥቷል እንደ አዲስ ካዲካ ጋር የማድረጋችሁ እና እንደ አዲስ አልበም የመስራችሁ ነገር ምንድን ነው ካዲካ ጋር ሰርተናል ማኔጅመንቱን ይዘውታል ማኔጅ እያደረጉኝ ነው እንደዚህ አይነት ነገሮችን ያው በሚዲያዎችም ስታወራ ነበር እና በስተመጨረሻ አካባቢ ደግሞ አለመስማማት ውስጥ እንደገባችሁና እንደተለያያችሁ የሚሰማ ነበር እና እስኪ ነገር አብራራለሁ እንዳልኩ ሶስት ወር በኋላ ተደመጠ ሙዚቃው ከተደመጠ በኋላ አንድ ክሊፕ ጀመርኩኝ በሳምንት አንድ ጊዜ ለአራት ጊዜ ነው የሰራሁት እዛ ክለብ ላይ የአዲካ ባለቤት አቶ አዋድ መቶ ነበር አነጋገረኝ ሙዚቃን በጣም ነው ወደዋለኝ በተገናኝተን እንድናወራ ዛ ከተነጋገርን ከዛ በኋላ ግን በደንብ ፕሮሞት ቢሆን ይሄ አልበም እንደውም አሁን ካለበት ደረጃ በላይ መሆን ይችላል የሚል ሀሳብ እና እሱን ሪላውንጅ እናድርገውና አንድ ሶስት ሙዚቃ ጨምርበትና ኮንሰርት ሾዎችንም እንዘርጋ አብረን ስራ የሚል ስምምነት ውስጥ ገባ እኔም ደስ አለኝ ምክንያቱም ከዛ በፊት ያለው ፊድባክ እና ሀይለሮት የተሰራውን ስራ አይቻለሁ ምንም ሳላንገራግር ነው ለአልበሙ ስኬት ሳይሆን የገባሁት በአልበሙ ትልልቅ ሾዎችን ዓለም አቀፍ ኢትዮጵያ ውስጥ ለመስራት ሀሳባችን በዛ ምክንያት ነው እንጂ ስላልተደመጠ አይደለም እሱ ጋር የገባሁት ካዲካ ጋር ቢላረጋችሁ በኋላ ደግሞ አለመስማማቶች ተፈጥረው እንደተለያያችሁ ነበር የተለያያችሁበት ምክንያት ነገር ይችላል አዎ ስምምነታችን የነበረው ኮንሰርት ለመዘርጋት ነው ሪላውንች ሲደረግ የተደመጠን ነገር አንዳንድ ጊዜ እንደገና መለሰ ማስታወስ ለምሳሌ ሰዎች አልበሙን አዳምጠውት ሊሆን ይችላል ከዛ በኋላ ሌላ አልበም ስለወጣ እንደገና ቀይረውት ሌላ አልበም እየሰሙ ነው አሁን ሶስት ዘፈን ጨምረን ያንን አልበም እንዲያዳምጡና ሁኔታው ሀት በሆነ ጊዜ ትልልቅ ኮንሰርቶችን ልንሰራ ነው እና ከእነሱ ጋር እንዳቀድነው እቅድ አይደለም የሄደው ለማን ችግር በአንተ ወይስ በእነሱ ችግር እነሱ ጋር የስራ ጫና መጣ እኔ እያለሁ የቴዳፎ አልበም ተደረበ እና እሱ ቢዚ አደረጋቸው የእኔ ኮንሰርት አለፈ እንደውም ከናቲ ጋር እንደምንሰራ ሁሉ ተነግሮኝ ነበረ የናቲ ኮንሰርት ላይ ግን ይህን ሰርፕራይዝ እንደሆን ጠየቁኝ ሰርፕራይዝ ሆንኩኝ የዛን ጊዜ አንተም ነበርክ ታስታውሳለህ ከዛ በኋላ ግን የእኔ ኮንሰርት በወሩ እንደሚሆን ነበረ ያ የቴዲ አልበም ጫና መጣባቸውና የኔን አራዘሙት ወደ ሶስት ወር ሲያራዘሙት ስራ መስራት አልቻልኩም ምን ሆነ ሰዎች ፕሮሞተሮች እኔ ከአዲካ ጋር ሳይን እንዳደረግኩኝ እኔን ለማግኘት አዲካን ማነጋገር እንዳለባቸው ኦልሬዲ አምነዋል ስለዚህ እኔ ጋር ምንም አይነት ስራ የለም ወደ አራት ወር በቃ እነሱን መጠበቅ ሆነ በኋላ በሰላም ለምን አንፈታውም እዚህ እንደዚህ ተፈጥረዋል እናንተም ደግሞ ያጋጠማቸው አጋጣሚ ቀላል አይደለም ምክንያቱም ብዙ ነገር ስፔንድ ካደረጋችሁ ያን ለመሸፈን እዛ ጉዳይ ላይ ነው የምትወጡት ስለዚህ እኔን ተውኝ እኔ ራሴ ነገር ለስራ ተባለ መልካም ሰዎች ናቸው ያን ነገር በሰላም ለመፍታት አብረን ተቀመጠን እኔ እንዳሰብኩት አደረጉልኝ ወዲያው ታዲያ የራሴን ኮንሰርት መስራት አለብኝ ባለፉት ጊዜያት ስታወራ ፊልም ሰርተህ ጨርሰ ወደ ሹቲንግ ልትገባ እንደሆነ ተናገር ነበር ፊልሙን እየጠበቅ ነው በጣም እየጠበቅ ነው ምንም አላየም ምን ደረሰ ፊልም ተውከው ወይስ አልተውኩትም የህይወት አጋጣሚ ብዙ ነው ባይዘው ያን ጊዜ እንዳወራው ነበረ ልገባበት የነበረው ግን እኔ የምጽፈው ራሴ ነኝ ስክሪፕቱን የምጽፈው በላፕቶፕ ነው እና የጻፍኩትን ሁሉ ወደ ጠና ፔጅ ቫይረስ አጠፋብኝ ከዛ እንደገና ደግሞ አይዲያውን የተወሰነ ስክሪፕት አስፈሬ ነበር እንደገና መጻፍ ነበርብኝ አሁን ኦልሞስት አልቆ ተገምግሟል አሁንም ደግሞ ቀረጻውን ጥሩ ለማድረግ ስክሪፕት ሹት ስክሪፕት እየጻፍን ነው እንጂ ከትንሽ ጊዜ በኋላ ወደ ቀረጻ ሙዚቃ ጋብዘን እንመለስ የሙዚቃ ግብዣውን አንተ እንድትጋብዝ ድል ስተና ጥሩ ላይፍ ሾው አሁን የምናደርገው ማታ ማታ ቢሆን ከሀሴት ያለ ሴት ላይ ጋብዝ መልካም የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙት ጆሲ እንዳሆሾ በኢቢኤስ ቲቪ ነው። የዛሬው ክብር እንግዳ አድርገን እዚህ ስቱዲዮ ውስጥ የጋበዝኩት ድምፃዊ አቤል ሙሉጌታ ከአዲሱ የቪሲዲ ስራው ጋር እዚህ ተገናኝተናል። የጋበዘንን ሙዚቃ ተመልክተን እንመለሳለን። በፌስቡክ አድራሻዬ ጆሲ እንዳሆሾ የሚለውን ላይክ በማድረግ አስተያየቶቻችሁና ጥያቄዎቻችሁን ታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Hey, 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 hey
በመከታተል ላይ የምትገኙት ጆሲ እንዳውሾ በኢቢኤስ ቲቪ ነው። የዛሬ ክብር እንግዳ አቤልን እዚህ ስቱዲዮ ታገኝታላችሁ። የ2005 አዲስ ዓመትን ምክንያት በማድረግ ዋዜማውን ያቀረብከው ኮንሰርት ቪዲዮ የተካተለውና እስቲ በእሱ የሙዚቃ ኮንሰርት አካባቢ የተወሩትን ነገሮች እናውራ። ጋዜጣዊ መግለጫ ሰጣችሁ ነበረ በወቅቱ ወደ 2 ሚሊዮን የሚጠጋ ያህል ገንዘብ ወጪ እንደተደረገበት፣ የተለያዩ ድርጅቱ ሌላም ሌላም ነገሮች በጣም እየተያለ የአዲስ ዓመት አካባቢ እንደሚደረግ ነበር ስትናገሩ ነበረውና ፕሮግራሙን ለመስራት ወጪውን የሸፈነው ማን ነው? ያን ገቢ ከየት አገኛችሁት? ፕሮግራሙ ስንት ይመስል ነበር? ከትርፋማነት አንጻር ፕሮግራሙ ቆንጆ ነበረ፣ ግን ወጪ ስታስብ ምናልባት ጥቃቅን ወጪ የማይመስሉ በጣም ከባባድ ወጪዎች አሉ። ማክሲመም ሌቭሉ ነው በጋዜጣዊ መግለጫ ላይ እየሰጠ ነው። ስራው የተሰራው በግል ነው፣ ግን ከኔ ከታላቅ ወንድሜ ጋር ነው አብረን የሰራ ነው። ጌታ ሙሉጌታ ይባላል። ኃላፊነቱን ለሱ የኔን ስራ ማለት ነው ለሱ ሰጥቼ አብረን የሰራ ነው። ዝግጅቱ ቆንጆ ነበረ። በወቅቱ በጠቅላይ ሚኒስትር ሞት ኢትዮጵያ ምድር ላይ ሙሉ ሀዘን ስለነበረ አንዳንድ ስራዎች የሚሰሩበት ሁኔታ አልተፈጠሩም። በኋላ ግን ሀዘኑ የተገደበለት ጊዜ ድረስ ያው ምንም አይነት ፖስተር ምንም አይነት ፍላየር አልለጠፍንም እና ነገሩ አስቸጋሪ ሆነብን። እንዳንተው በጣም ብዙ ወጪዎች አወጣን። እነሱን ተው ማለት በጣም ብዙ ገንዘብ ሉዝ ነው የምናደርገው። ከዛ የተነሳ ማስፈቀድ ነበረብን መስራት እንደምንችል በሚዲያም በደንብ ተነገረ። ባለችው 4 ቀን ውስጥ ፕሮሞሽን ጀመርን። የሚያስፈራ ጊዜ ነበረ። በዛ ላይ ቦታው ራቅ ያለ ቦታ ነው። ከወቅቱ ሁኔታ ተነስተን ጎልፍ ክለብ ነው የተዘጋጀው እና ፈርተን ነበር፣ ግን በጣም ከገመትነው በላይ በቢቢሲ ላይ የተባለ ሰው ገብቶ ተጽናንቻል። ደስ ብሎኛል። ከዚህ ጋር በተያያዘ በኮንሰርቱ ላይ አብሮ ግርማ ተፈራ ካሳ አብሮ ዘፍኖ ነበርና በአንድ ወቅት በኮንሰርቱ ላይ ገንዘብ እንዳልተከፈለው እንደውም አንተ ላይ ስሙታ ሲያቀርብ ሰምቼው ነበርና ከዚህ ጋር በተያያዘ ግርማና ሌሎች ያልተከፈላቸው ሰዎች መጨረሻቸው ምን ሆነ? አሁን የመከፈል ያለመከፈል ጉዳይ እንዳልኩ ስራውን ብሰራም እኔ መስፈንና ከባንዶቹ ጋር ሀርስ ማድረግ ነው ስራዬ። ኢቨን በስንት እንደተነጋገረ አላውቅም። አሁን የኔ ወንድም ኃላፊነት ቢወስድም ግን ስራው ፍቃድ ባለው ድርጅት መሆን አለበት። ገቢና ውጪ ፍቃድ ባለው ድርጅት ስሙን ባልጠራም ፍቃድ ባለው ድርጅት ነው የሚያልፈው እና እያንዳንዱ ክፍያ እንደተከፈለ ነው የሰማሁት። እንደውም ግርማ ተነጋግሮ ከጨረሰ በኋላ ከኔ ጋር የማውራት አጋጣሚ ስቱዲዮ ኔ ጋር መጥቶ እንደውም አብረን ለዚህ ለኮንሰርት ሙዚቃ እንሰራ ተባብለን ሁሉ ተነጋግረናል። በተረፈ ስለ ክፍያ ከኔ ጋር ምንም አይነት ወሬ አልተነጋገርንም፣ ግን ምን ብያለሁ? መድረክ ከመጀመሪያ በፊት ክፍያ እንፈጽመልባ ብያለሁ እኔ እና እኔ ጋር እየሰማሁት በኋላ ክፍያ እንደተፈጸመለት እንጂ እንዳልተፈጸመለት አይደለም። ለእያንዳንዱ ክፍያ መፈጸም ግድ ነው፣ ምክንያቱም ማንም ከለፋ ሊከፈለው ይገባል። እና እኔ እየሰማሁት እያንዳንዱ እንደተከፈለው ነው። በኋላ በመካከላችን አለመግባባት ተፈጠረ፣ ብዙ አለመግባባት ተፈጠረ። እኔ መሆን ባለብኝ ወይም ለእኔ ሊሆን በሚገባው ነገር ሳላገኝ ነገሩ በቃ ጥንቃቄ ጎሎት ዝብርቅርቅ ወጣ። ያ ኢንፎርሜሽን ነው በኋላ እኔ ገለልተኛ ሆንኩኝ። ራሴን ገለል ካረኩ በኋላ ግን ይህ ኢንፎርሜሽን እንዳልተከፈላቸው ምናምን ኢንፎርሜሽን ደረሰኝ። እኔ ተደናገጥኩ እና እኔ አደራ ላልኩት ለታላቅ ወንድሜ እና ፍቃዱ ያለው ሰው ማናገር ነበረብኝ። ሳናገር እነሱ እንደተከፈለ ነገሩ በኋላ ግርማ ምን ይመጣው አላናገረኝም እና በተለያዩ ሁኔታዎች ከተለያየ ሰው ለግርማ እንዳልከፈልኩኝ የግርማን ገንዘብ እንደበላው አንዳንድ ወሬ ሰማሁ። ምክንያቱም ነገሩ የገነነው ይመስለኛል ዝግጅቱ ወይም ኮንሰርቱ የኔ ስለሆነ አቤል ያዘጋጀው እና እሱ አርቲስት ነው እና ቢያንስ ለአርቲስቶች መብት መከራከር ሲገባው እንዴት ገንዘብ ይከለክለኛል ነው የሚሰማው። አዎ እኔ በፍጹም አላደርግም። ለምን ስለም አላደርግም? ምክንያቱም ብዙ ጊዜ እኔ ራሴ ከሾው በፊት ሳልቀበል ብዙ ገንዘቦችን አጥቻለሁ። ይሄ ነገር ስለማቅ ከሾው በፊት ተቀበል ብያለሁ። ምክንያቱም እኔ ከ10 ቀን ኮንሰርቱ ሲቀር 10 ቀን ወደዚህ ምንም አይነት እንቅስቃሴዎችን አላደርግም። ራሴን እጠብቃለሁ፣ ኮንዲሽኔን ማለት ነው። ከባንዶቹ ጋር ሪሄርስ አደርጋለሁ እንጂ ሌላውን ኃላፊነት የወሰዱት ሰዎች ነው ጉዳዩን የሚከታተሉት። ይሄው ነው ባጭሩ እንጂ እንደተከፈለ አሁን ያለውን ኢንፎርሜሽን አላውቅም። አሁንም በቅርብ አግኝቻቸዋለሁ እንደከፈሉ ገባኝ። ወጪ ስናደርግ ከወጪ ላይ ወጥቷል፣ ኦልሬዲ ወጥቷል። ይህን የሚያደርገው ወንድም ነው ኃላፊነቱን የወሰደው የወሰደው አሁን በተወሰነ መልኩ እኔም እጅ አለበት ስራው ላይ። ግን ገንዘብ የሚወጣው በወንድሜ በኩል ነው። ጉዳዩ የሚፈጸመው ፍቃድ ባለበት ይህ ተገርሜ ያለብን በጣም ብዙ የሚያስገርሙ አይነት ገጠመኞች አሉት እና አሁንም ተገርሜ ይህን ቪሲዲ ከስታወጣ ደግሞ ከባንዱ ጋር ከሰራቸው ባንዶችም ጋር ተመሳሳይ አይነት ችግሮች ነበሩ እና እነሱ ችግሮች እንዴት ተፈቱ? ምን ነበሩ ችግሮች ውስጥ? ይህም በጣም ያሳዝናል። አንዳንድ ጊዜ መብራት ካልበራ አታየው፣ ሲበራ ነው በጨለማ ውስጥ አምፖል የቱ ጋር እንደሆነ ላታይ ትችላለህ። ይሄ ይመስለኛል አንድ ነገር ሰክሰስ ሲያደርግ አይን ውስጥ አለ ማለት ነው። ብዙ አይነት ነገሮች ያጋጥሙታል። ይህ ቪሲዲ ማሰሩ እኔ ጋር ነበረ። ሳየው በጣም ነው ደስ ያለኝ። ደስ ስላለኝም አይደለም ያወጣሁት፣ እንዲሸጥም አይደለም። ያን ታውቃለህ፣ ቪሲዲ ያን ያህል ተሽጦ የሚያመጣው ትርፍ የለም። ከዛ በፊት ግን ከማውጣቴ በፊት ባንዶቹን አግኝቻቸዋለሁ። የሆነ ሆቴል አገኘኋቸው እና ቪሲዲው ጥሩ እንደነበረ ስለነገርኳቸው ከቪሲዲው 2 እንደሰጣቸው አሜሪካ ኤምባሲ ልንገባ ነው እና እባክህ ሰጠናሉኝ። ከቪሲዲው ላይ 2 ሰጠዋቸው። ያን ጊዜ እኔም ላወጣው ነው ብዬ ነግሬያቸዋለሁ። በኋላ
የሰጣቸው ሁለት ሙዚቃዎች ዩቲዩብ ላይ አያዋቸው I was like, ነው እነሱ እኮ ለይታጣቸው ዩቲዩብ ላይ ለቀው ተረጋግረን ነው ተባለ ያ ሙዚቃኛና ሙዚቃኛ በገናኘቱ ስለማይቀር ዛጋ በግግር ፈታን አንተ መከፈል ያለበት ነገር ካለ መከፈል አለበት ተባልኩኝ ችግር የለም መንፈታኛ ከሆንኩኝ ችግር የለም መከፈል ያለብኝ ነገሩኝ መከፈል ያለብኝ ነው ያልከፈልኩኝ ጥቅሙ ምንድነው በሰዓቱ ያሰብኩት እነሱ አሜሪካ ስለሚሄዱ ይሄ ላይፍ ሾው ዛውቶ ለነሱም ስም ጥሩ ነው በዛ ላይ ደግሞ ጥሩ ነገር ስለሆነ ቤት ተቀምጦ ዝም ብሎ ከሚቆሽሽ ከሚበላሽ በሰዓቱ ብዙ ሰው ሊገባ ስለነበረ ያልገባም ሰው እንዲመለከተው ከማሰብ ነው ይወጣው ስለዚህ በሰላም ክፍያውን ከፍለ በሰላም ታጣጥ ያቄ ምንድነው ሁለት አልበም አለ ስራዎች ተወደውልሃል ነገር ግን በጣም ብዙ ጊዜ ብዙ ሰዎች ጋር ጥያቄ ተብሎ እንደመጠየቅ የሚመጣው ነገር ምንድነው ብዙ ጊዜ አልበም ተወደዋል ስራዎች ተሰምቷል ግን ብዙም የውጭ ሀገር ሾዎች ሲሰራ ተታየ ብዙ የውጭ ሀገር ቱሮች አታረግምና ይህ የሆነበት ምክንያት የእድል ጉዳይ ወይስ የተለየ ምክንያት አለ አዎ የእድል ጉዳይ አይደለም አንዳንድ ጊዜ ይሰጣል አንዳንድ ጊዜ ደግሞ አይሰጥም ለምሳሌ እኔ የተሰጠኝ ራሴ ነገር አለ ያልሰጠኝ ደግሞ አለ ሰዎች ቢሰሩልኝ ለምሳሌ ማርኬት ፍለጋ ኮንሰርቶችን መዘርጋት እንደ አይነት ሰው ያስፈልገኛል በፊት የተፈጠረ አንድ ነገር ነበር ከኢትዮጵያ ውጭ የሚመጡልኝ ዋጋ ሳውጣ ሰርች አርጌ ነው ለምሳሌ የቅርብ ሰዎች ይሄን ያህል ከዚህ ውጭ እንዳትሰራ ስለሚሉኝ አልሰራም በቃ ግን በኋላ ስደርስበት እንደተሳሳትኩኝ ገባይ ምክንያቱም መጠራው ዋጋ ብዙ ነው ግን እኔ ባልሄድኩበት ስራ ላይ ሌላ ሰው ደግሞ ሲሄድ አያለሁ እና ይሄ ለምን እንደሆነ ስሰማ በኋላ ደረስኩበት ኦኬ እያደግኩም ስመጣ በቃ የራሴ ነገር ለራሴ ነው የራሴ ዋጋ ሊኖረኝ ይገባል የሚል እንትን እንግዲህ ጫፍ ላይ ደረስኩኝ አሁን ስራዎች አሉ ያው ያን ያህል የሰፋ ነገር ባልሰራም ብዙ ቦታ ሰርቻለሁ ከኢትዮጵያ ውጭ ግን መሆን ባለበት መጠን ወይም አልበሙ መሆን ባለበት መጠን አይደለም ሌላው ደግሞ አብዛኛዎቹ ፕሮሞተሮች ከአዲካ ጋር እንደሆንኩኝ እስካሁን የሚያውቋሉ ያም ይመስለኛል ከዚህ ጋር በተያያዘ በቀጣይስ በውጭ ሀገር ላሉት ተመልካቾች ወይም አድናቂዎች ያሰብካቸው ነገሮች ካሉ ነገር ጊዜ አሁን ፕሮሞተሮች በደንብ እያገኘኝ ነው እንዳልኩ የተወሰነ ተጽዕኖ ቢኖርም ያ ነገር እየተከፈፈን ያለው ከኢትዮጵያ ውጭ መሄድባቸው ብዙ መድረኮች አሉ ኦገስት ፈርስት ላይ ራሱ ስራ ነበረኝ አጋጣሚ ሌላም ስራ ተደርቦ ተላልፎ ነው እንጂ አሁን በዚህ አመት አሜሪካም አውሮፓም ስራ አለኝ እግዚአብሔር ቢፈቅድ ስለዚህ በቅርብ ቀን አሜሪካም አውሮፓም ይጠብቁ ማለት ነው አድናቂዎች እስቲ አሁን ደግሞ ወደ ፍቅር ህይወትህ እንምጣ አይ ቲንክ 5 ዓመት ያህል ሆናችኋል ከባለቤት ጋር እስከ ቅርብ ጊዜ ድረስ ይፋ አላልከውም ነበር ምናልባት በዚህ ሚዲያ ላይ ይፋ እንድታደርግ ትገደዳለህ ትበረታታለህ እና እስቲ ንገር ባለቤትን አስተዋውቀን ሁለት ልጆች አላችሁ ለሴት ልጆች አላችሁ ልጆቻችሁንም አስተዋውቁ እና ስለ ቤተሰብ ስትጋሪ ሰላማዊ ተስማማው ትባላለች ያው ትዳር ሲጸና ስታወራ ነው ደስ የሚለው አይጸና ማውራቱ ደግሞ የሆነ ነገር ተፈጥሮ ከመባል ሲጸና ምክንያቱም ትዳር ይጸናል የሚባለው በአራት ዓመት ውስጥ ነው የሚባል ከአባቴ ሰማ ይመስለኛል ለዛ ነው አሁን ሎስ 5 ዓመት ስለሆነ አሁን ችግር የለም ለዛ ነው ሁለት ልጆች ወልደናል አንደኛዋ 3 ዓመት ከ8 ወር ይሆናታል መክሊት ትባላለች ሁለተኛዋ 7 ወር አካባቢ ነች ማስተዋል ትባላለች መክሊት ካለ ማስተዋል ያስፈልጋል ከመጽሐፍ ጋር የተያያዘ መጽሐፍ ነው ባለቤትህ አንድ ሁለት ሶስት ፊልሞች ላይ በተወሰነ መልኩ ተሳትፋለች የሚባል ነገር ሰምቻለሁ እና ከዚህ ጋር በተያያዘ በአክቲንጉ አዲሱ የምትሰራው ፊልም ላይ ያላት አስተዋጽኦ ምንድን ነው የተወሰነ ፊልም ላይ ተሳትፋለች ያንን ያደረኩት እኔ ነኝ ኤክስፒሪየንስ እንድትወስድ ፈልጌ ምክንያቱም እዚኛው እኔ የምሰራው ፊልም ላይ ዋናውን ካራክተር ያለችው ሳ ስለሆነች ከዛ ግን ነው እንደገና ደግሞ ትምህርት እንድትማር የዚህ አክቲንጉን ትምህርት እንድትማር አድርግ ያለው እሱን ጨርሳለች ተመርቃለች አሁን በደንብ እንግዲህ ጠንከር ትበላለች ለዛ ነው እንድትሳተፍ ያደረኩት እዚኛው እኔ የምሰራው ፊልም ላይ በዋናነት ነው የምትሰራው ክብራትና ክብራን ተመልካቾቻችን ስትከታተሉት የነበረው ጆሲ ኢንዳሃውስ ሾው በኢቢኤስ ቲቪ ነው የዛሬው የክብር እንግዳ ነው እዚህ ስቱዲዮ ተገኝቶ ያጫወተን ድምጻዊ አቤል ሙሉጌታን እጅግ አድርገን እናመሰግናለን እንደተለመደ ሁሉ በአለባበስ ኮተት ፋሽን ስታይሊስት የፍቅር አቻሬ ጫማ መድረኩ እንደዚህ ውብ አድርገው የሰሩልን ደግሞ አይኤምዲዎችን እጅግ አድርገን እናመሰግናለን ሳምንት በተመሳሳይ ሰዓት ከአዲስ እንግዳ ጋር እንጠብቃችኋለን እስከ ሳምንት መልካም ሳምንት Thank you.
አንዱ ይሆን ነው ለምሳሌ ሌሎችም አሉ። ካርቲ ካርቱቺውም ደግሞ የእግዚአብሔር ዕውቀት የመጻፍ ሱነት የገባቸው ሰዎች እነሱ እየመጡ ያስተምሩናል። እኛ ጋር ያለው ነገር ምንድነው? ከየትኛውም ይሁን የእግዚአብሔርን ዕውቀት ያዘሰው ለኛ የእውነት መንገድ የሚያስተምረን ካለ አብሮ ይሰጣል። ምክንያቱም ካራጭም ይሁን አጥርባርም ይሁን መልካምም ይሁን ይሄ ነገር የመጣው ገባ ለሁሉም ስለሆነ ሞር ብሪፍ የሚያደርገን የሚያስተምረን ሰው ካለ ከየትም መጥቶ ያስተምረናል። ከሁሉም ጋር ነው ወጥ እንደናደርግ እንደ እውነቱ አባቴ አቶ ሙሉጌታ ተነሰከት አሁን እድሜያቸው ወደ 85 አካባቢ ይጠጋል እና ምንድነው የሰማሁት በጣም ጠንካራ አባት ናቸው። ስፖርት ይሰራሉ፣ በሰላም በጣም ጠንካራ ናቸውና ልጆቻቸውን በሰላም ያሳደጉት የሚባል ነገር ሰማሁና እስቲ ስለ አባቴ ስለ ቤተሰቦች ያለው ነገር ነው ለመታወቅ ያህል ነገር። አሁን እንዳልኩ አባቴ ጠንካራ ነው። መጀመሪያ ስራው ሹፍርና ነው። ያው ሹፍርና ብዙ ታውረድ መታልፍበት የስራ ጠባይ ያለው ነው እና እዛ በዛ ሰርቶ ነው ያሳደገን እና ከሱ ጥረታ ሲወጣ ሱቅ የራሱ ሱቅ ከፈተ ሸቀጣ ሸቀጥ ራሱ ነው መርካቶ እየሄደ በዚህ በዚህ የሳሊዶ ይመጣውና በጣም ጠንካራ ነው። እንደውም ተዝም ይለኝ ሱካር በኩንታል ሲያስገባ 100 ኩንታል ተሸክሞ ሲያስገባ አስታውሳለሁ። አሁን ሱቁን ቢተውም እንቅስቃሴ ግን አላቆመም። በጣም የሚገርም ነገር በሳምንት ሁለቴ አንዳንድ ጊዜ ሶስት ጊዜ ወደ 10 ኪሎ ሜትር ደርሶ ይመጣል። ዋክ ያደርጋል። ዋክ ያደርጋል። አንዳንዴ ሶምሶም ያርኩ ይላልና እንዴት ነው ደህና ነኝ ወጭ ሌሎ ነው አሁን ስጋው ለይቴ በጣም ጠንካራ ነው። እናቴ እንደ አባቴ ባትሆንም ምንም አትለፍ። ከአባቴ ጋር በተያያዘ ንግድ ውስጥ መስራት ያስከረካሪ ነበር ካሉት ስለሱ ነው። አዎ 6 አመት ሸቀጣ ሸቀጥ ሱቁ ውስጥ በደንብ ዘርቻለሁ። አባቴ ለመጨረሻ ልጅ ነኝ አለ ቤቱ የሱቁ አደራ ነኝ ለቤት ታለው የተማርኩኝ ከሳት ዛን የቤት ስራ መሰረው ዘው ነው እና ንግድንም ቢሆን ተመረበታለሁ ስራንም ቢሆን ተመረበታለሁ። ምክንያቱም የሸቀጣ ሸቀጥ ሱቁ በጣም አድካሚ ስራ ነው። እጆችን የሚያበላሽ ብዙ ነገር በቃ እንደ እስር ቤትም ነው የሚመስለው አትወጣም ዛው ቤት ውስጥና ብዙ ነገር ቻሌንጅ የሆነ ስራ ነው እና እሱን አሳልፌያለሁ። እስቲ ከጥበብ ጋር በተያያዘ ቤታችሁ ውስጥ ሌላም ተመሳሳይ ነገር እንደዚህ ከጥበብ ጋር በተያያዘ የሚሰራ ሰው ካለና አንተም ራስህ ሳሊ ነበርክና ስለ ሳሊነትህ ደግሞ እስቲ አውራ። ቤታችን እንዳለ አርት ውስጥ ነው ያለው። ከትልቁ አታችን በስተቀር የወንበር ስራ፣ ቅርጻ ቅርጽ፣ ስዕል፣ ግጥም ግን ታላቅም ነው ሙዚቃ ውስጥም ነበር። ትልቁ አራሱ ትደርሳለች ውባየው ሙልጌታ ትባላለች። አሁን ጋዜጠኛ ነች እና እንዳለ አርት ውስጥ ነው ያለው ማለት ይቻላል። እና የነሱ ተጽዕኖ ተጨምቆ ላይ መጣ እና የነሱ ሁሉ ይመስለኛል ዛሬ ላይ እንደዚህ አድሮ እንደዚህ ፈክቶ ቢታየው አይ ቲንክ። በአንድ ወቅት የሙሽራ መኪና ሹፌር ነበርክ እና እንደውም ለዘፈን መጀመሪያ ፈርቀዳጅ ነልህ በዛ በሙሽራ መኪና ሹፌር ሆነ የፈጠረልህ አጋጣሚ እንደሆነ የሰማሁት እና ስለሱ ለማውራት። አዎ ከሙዚቃ በፊት ማርሰዲስ አከራያለሁ፣ ሾፍራለሁ፣ ዲኮሬሽን እሰራለሁ እና እንደ አጋጣሚ የተሰጡኝ ሙሽራዎችን መሾፈር ስለነበረብኝ በጣም ላይ ተጠቅሞ ማለት ነው እና ሲሄድ ኬክ እየቆረሱ ነው እነሱን ለማየት ነው አካሄደ። በኋላ ሁልጊዜ የመቆመው እንደው ሙዚቀኞች ያሉበት ጋር አለንታቸው ምናምን ስለሚያስደስተኝ በኋላ ኬክ ሲቆርሱ ስለው የሚጫወተው ልጅ ዘገየባቸው መሰለኝ እና ሲጨነቅ ተመለከትኩና እኔ ልጫወት ብዬ ቴድሮስ ታገሰ ሙዚቃ የትኛውን ዘፈን እንዴት ነው በድምፅ እንደ ማስታወስ ዝም ብሎ እንደው የባህር በር ትንሽ ሽሽገ ድበግንኩ ቢሆን ስለ ሙዚቃ እሱን ተጫወትኩኝ። በኋላ እሱን ተጫወትኩኝ በኋላም ቀጥል ቀጥል አለኝ በቃ ሰውዬው ደስ አለ። እኔ እንዳልኩ ማለት ቀጠልኩኝ፣ ያስጨረስኳቸው አድሬሱን ሰጠኝና ናይት ክለብ ካሳንቺስ አካባቢ አለው እዛ መምጣት አልባለ በጣም ደስተኛ ሆንኩኝ። ሞገስ አገኘው ማለት ነው ብዬ ምንም ጊዜ ሳልፈጅ ነው የሄድኩት። አንድ 10 ቀን 15 ቀን ያህል ማታ ማታ ክለብ ሰራው። ከዛ መስፈን እንደምችል ሳቅ ወዲያውኑ ጊዜ አልፈጀውም፣ አልበም መስራት አለብኝ የሚል ስሜት አደረብኝ። ወደዛ ውስጥ ገባው። ከዛ ክለብ ያው አልሰራው። ከዛ በኋላ በ1999 ዓመት ባለችው 4 ቀን ውስጥ ፕሮሞሽን ጀመርን። የሚያስፈራ ጊዜ ነበረ። በዛ ላይ ቦታው ራቅ ያለ ቦታ ነው። ከወቅቱ ሁኔታ ተነስተን ጎልፍ ክለብ ነው የተዘጋጀው እና ፈርተን ነበር፣ ግን በጣም ከገመት ነው በላይ በቢቲ ላይ የተባለ ሰው ገብቶ ተጽናንቻል። ደስ ብሎኛል። ከዚህ ጋር በተያያዘ በኮንሰርቱ ላይ አብሮ ግርማ ተፈራ ካሳ አብሮ ዘፍኖ ነበርና በአንድ ወቅት በኮንሰርቱ ላይ ገንዘብ እንዳልተከፈለው እንደውም አንተ ላይ ስሙታ ሲያቀርብ ሰምቼው ነበርና በዚህ ጋር ከዚህ ጋር በተያያዘ ግርማና ሌሎች ያልተከፈላቸው ሰዎች መጨረሻቸው ምን ሆነ? አሁን የመከፈል ያለመከፈል ጉዳይ እንዳልኩ ስራውን ብሰራም እኔ መስፈንና ከባንዶቹ ጋር ሄርስ ማድረግ ነው ስራዬ። ኢቨን በስንት እንደተነጋገረ አላውቅም። አሁን የኔ ወንድም ኃላፊነት ቢወስድም ግን ስራው ፍቃድ ባለው ድርጅት መሆን አለበት። ገቢና ውጪ ፍቃድ ባለው ድርጅት ስሙን ባልጠራም ፍቃድ ባለው ድርጅት ነው የሚያልፈው እና እያንዳንዱ ክፍያ እንደተከፈለ ነው የሰማሁት። እንደውም ግርማ ተነጋግሮ ከጨረሰ በኋላ ከኔ ጋር የማውራት አጋጣሚ ስቱዲዮ እኔ ጋር መጥቶ እንደውም አብረን ለዚህ ለኮንሰርት ሙዚቃ እንሰራ ተባብለን ሁሉ ተነጋግረናል። በተረፈ ስለ ክፍያ ከኔ ጋር ምንም አይነት ወሬ አልተነጋገርንም። ግን ምን ብያለሁ? መድረክ ከመጀመሪያ በፊት ክፍያ እንፈጽመልባ ብያለሁ እኔ እና እኔ ጋር እየሰማሁት በኋላ ክፍያ እንደተፈጸመለት እንጂ እንዳልተፈጸመለት አይደለም። ለእያንዳንዱ ክፍያ መፈጸም ግድ ነው፣ ምክንያቱም ማንም ከለፋ ሊከፈለው ይገባል። እና እኔ እየሰማሁት እያንዳንዱ እንደተከፈለው ነው። በኋላ በመካከላችን አለመግባባት ተፈጠረ፣ ብዙ አለመግባባት ተፈጠረ። እኔ መሆን ባለብኝ ወይም ለእኔ ሊሆን በሚገባው ነገር ሳላገኝ ነገሩ በቃ ጥንቃቄ ጎሎት ዝብርቅ ወጣ። ያ ኢንፎርሜሽን ነው በኋላ እኔ ገለልተኛ ሆንኩኝ። ራሴን ገለል ካረኩ በኋላ ግን ይህ ኢንፎርሜሽን እንዳልተከፈላቸው ምናምን
information ደረሰኝ እና ይተደናቀቁ እና እኔ አደረ አላልኩት ለታላቁ ነኝና ፍቃዱ ያለው ሰው ማናገር ነበርብኝ ሳናገር እነሱ እንደተፈለ ለነገሩ ቅርብ ዘይድ ሲፋ አላልከው ነው ባት በዚህ ሚዲያ ላይ ይፋ እንድታረግ ትገደዳለህ ትበረታታለህ እና እስቲ ነገር ባለቤት አስተዋውቀን ሁለት ልጆች አላችሁ ለሴት ልጆች አላችሁ ልጆቻችሁን ማስተዋውቀውና ስለ ቤተሰብ አስተዳደግ ሰላማይ ተስማማው ትባላለች ያው ትዳር ሲጸና ስታወራ ነው ስሜው አይጸና ማውራቱ ደግሞ የሆነ ነገር ተፈጥሮ ከመባል ሲጸና ምክንያቱም ትዳር ይጸናል የሚባለው በአራት አመት ውስጥ ነው የሚባል ከአባቴ ሰማይ ይመስለኛል ለዛ ነው አሁን ነው 5 አመት ስለሆነ አሁን ችግር የለም ለዛ ነው ሁለት ልጆች ወልደናል አንደኛዋ 3 አመት ከ8 ወር ይሆናታል መክሊት ትባላለች ሁለተኛዋ 7 ወር አካባቢ ነች ማስተዋል ትባላለች መክሊት ካለ ማስተዋል ያስፈልጋል አዎ ከመጽሐፍ ጋር የተያያዘ ባለቤትህ አንድ ሁለት ሶስት ፊልሞች ላይ በተወሰነ መልኩ ተሳትፋለች የሚባል ነገር ሰምቻለሁ እና ከዚህ ጋር በተያያዘ በአክቲንጉ አዲሱ የምትሰራው ፊልም ላይ ያላት አስተዋጽኦ ምንድን ነው የተወሰነ ፊልም ላይ ተሳትፋለች ያንን ያደረኩት እኔ ነኝ ኤክስፒሪየንስ እንድትወስድ ፈልጌ ምክንያቱም እዚህኛው እኔ የምሰራው ፊልም ላይ ዋናውን ካራክተር ያለችው እሷ ስለሆነች ከዛ ግን ነው እንደገና ደግሞ ትምህርት እንድትማር የዚህ አክቲንጉን ትምህርት እንድትማር አድርጌያለሁ እሱን ጨርሳለች ተመርቃለች አሁን ደግሞ እንግዲህ ጠንከር ተብላለች ለዛ ነው እንድትሳተፍ ያደረኩት እዚህኛው እኔ የምሰራው ፊልም ላይ በዋናነት ነው የምትሰራው ክብራትና ክብራን ተመልካቾቻችን ስትከታተሉት የነበረው ጆሲ እንዳሃው ሾው በኢቢኤስ ቲቪ ነው የዛሬው የክብር እንግዳ ነው እዚህ ስቱዲዮ ተገኝቶ ያጫወተን ድምጻዊ አቤል ሙሉጌታን እጅግ አድርገን እናመሰግናለን እንደተለመደው ሁሉ በአለባበስ ኮተት ፋሽን ስታይሊስት የፍቅር አቻሬ ጫማ መድረኩ እንደዚህ ሁሉ ባርገው ይሰራሉን ደግሞ አይኤምዲዎችን እጅግ አድርገን እናመሰግናለን ሳምንት በተመሳሳይ ሰዓት ከአዲስ እንግዳ ጋር እንጠብቃችኋለን እስከ ሳምንት መልካም ሳምንት ያልፈቃዳቸው እንዴት እንደዚህ እኔ እኮ ነግሬያቸዋለሁ ኦዲዮቪዥዋል ህግ ስለሆነ የታለ ወረቀት አለኝ ነው እነሱ እኮ እኔ የሰጠኋቸውን ዩቱብ ላይ ለቀው ተነጋግረን ነው ተባለ ያው ሙዚቀኛና ሙዚቀኛ መገናኘቱ ስለማይቀር እዛ ጋር በንግግር ፈታን አንተ መክፈል ያለብህ ነገር ካለ መክፈል አለብህ ተባልኩኝ ችግር የለም እኔ ጥፋተኛ ከሆንኩኝ ችግር የለም መክፈል ያለብኝ ነገሩኝ መክፈል ያለብኝ ያልከፈልኩኝ ጥቅሙ ምንድን ነው በሰዓቱ ያሰብኩት እነሱም አሜሪካ ስለሚሄዱ ይሄ ላይፍ ሾው እዛ ወጥቶ ለእነሱም ስም ጥሩ ነው በዛ ላይ ደግሞ ጥሩ ነገር ስለሆነ ቤት ተቀምጦ ዝም ብሎ ከሚቆሽሽ ከሚበላሽ በሰዓቱ ብዙ ሰው ሊገባ ስለነበረ ያልገባም ሰው እንዲመለከተው ከማሰብ ነው የወጣው ስለዚህ በሰላም ክፍያውን ከፍለህ በሰላም ቀጣይ ጥያቄ ምንድን ነው ሁለት አልበም አለ ስራዎች ተወደውልሃል ነገር ግን በጣም ሁልጊዜ ብዙ ሰዎች ጋር ጥያቄ ተብሎ እንደመጠየቅ የሚመጣው ነገር ምንድን ነው ብዙ ጊዜ አልበም ተወደዋል ስራዎች ተሰምተዋል ግን ብዙም የውጭ ሀገር ሾዎች ስራ አትታይም ብዙ የውጭ ሀገር ቱሮች አታደርግም እና ይህ የሆነበት ምክንያት የእድል ጉዳይ ወይስ የተለየ ምክንያት አለ የእድል ጉዳይ አይደለም አንዳንድ ጊዜ ይሰጣል አንዳንድ ጊዜ ደግሞ አይሰጥም ለምሳሌ እኔ የተሰጠኝ የራሴ ነገር አለ ያልተሰጠኝ ደግሞ አለ ሰዎች ቢሰሩልኝ ለምሳሌ ማርኬት ፍለጋ ኮንሰርቶችን መዘርጋት እንዲህ አይነት ሰው ያስፈልገኛል በፊት የተፈጠረ አንድ ነገር ነበረ ከኢትዮጵያ ውጭ የሚመጡልኝን ዋጋ ሳወጣ ሰርች አድርጌ ነው ለምሳሌ የቅርብ ሰዎች ይሄን ያህል ከዚህ ውጭ እንዳትሰራ ስለሚሉኝ አልሰራም በቃ ግን በኋላ ስደርስበት እንደተሳሳትኩኝ ገባኝ ምክንያቱም መጠራ ዋጋ ብዙ ነው ግን እኔ ባልሄድኩበት ስራ ላይ ሌላ ሰው ደግሞ ሲሄድ አያለሁና ይሄ ለምን እንደሆነ ስሰማ በኋላ ደረስኩበት ኦኬ እያደግኩም ስመጣ በቃ የራሴ ነገር ለራሴ ነው የራሴ ዋጋ ሊኖረኝ ይገባል የሚል እንትን እንግዲህ ጫፍ ላይ ደረስኩኝ አሁን ስራዎች አሉ ያው ያን ያህል የሰፋ ነገር ባልሰራም ብዙ ቦታ ሰርቻለሁ ከኢትዮጵያ ውጭ ግን መሆን ባለበት መጠን ወይም አልበሙ መሆን ባለበት መጠን አይደለም ሌላው ደግሞ አብዛኛዎቹ ፕሮሞተሮች ከአዲካ ጋር እንደሆንኩኝ እስካሁን የሚያውቁ አሉ ያም ይመስለኛል ከዚህ ጋር ተያዘ በቀጥታው የእጆቹን ጥበብ መልኬን እያየሁ በልዩነቴ ባፈጣጠሬ እንዱ ለቀኝ ተገርሜ ተደንቄ ራሴን አውቄ ዋው በጣም እናመሰግነው በጣም ደስ ይላል እንደውም አንተ ያው ፈጣሪን የምታመሰግንበት ዜማ ነው ይሄ ወደ መፈልገው የመጀመሪያ ጥያቄ የመጣልኝ ከዚህ ዜማ ጋር ተያይዞ ማለት ነው በቅርብ ከቅርብ ጊዜ ወዲህ አንዳንድ ድምፃውያን ሃይማኖታቸውን በመቀየር ከሙዚቃው ዓለም ራሳቸውን አሰናብተዋል እየተባለ በየመጽሔቱም እንደው በሐሜት ደረጃም ሰው ጋር ይወራል እና ከእነዚህ መካከል አንተ አንዱ ነህ እና እውነት ከሙዚቃው ዓለም ራስን አሰናብተህ ነበር ወይስ ዝም ብሎ ሐሜት ውስጥ ናብራር ተልጋል? አንድ ጊዜ በእርግጥ ከሙዚቃ ውስጥ ከገባህ ልትወጣ የምትችልበት ነገር አይደለም። ሙዚቃ ስሜት ይገባል። ግን በፊት ባይብል ስተዲ አካባቢ ማትታይ ከሆነ አሁን የምትታይ ከሆነ በቃ ስም ይሰጣል። እንደውም ክርስቲያን ተባሉ ነው የሚለው መጽሐፍ ቅዱስ ራሱ ሰዎቹ ሳይሆን ክርስቲያን ያሉት ተባሉ ለሚለው እና አንተ ሙቭመንት በምታካሄድበት ስፍራ ሁሉ የምትንቀሳቀስበት እንቅስቃሴን አይተው ሰው የራሱ የሆነ ነገር ሊሰጥ ይችላል። በእኔ በኩል አምስቲል ክርስቲያን ክርስትናን እያጸናሁ ይመስለኛል። ግልጥ ለማድረግ ኢየሱስ ክርስቶስ ተከታይ ነው። ሌላ ደግሞ ከዚህ ጋር በተያያዘ ግን ምክንያት የተወሰደብን አለ መሰለኝ። እኔ ሾው ላይ ሁሉም አርቲስቶች እዚህ ጋር የሚመጡት አርቲስቶች በሩመር ደረጃ ወይም ደግሞ በሐሜት ደረጃ ሰው በሽክሽክታ የሚያወራቸው ነገሮች ፊት ለፊት እናወራቸዋለን። እነሱ ደግሞ እንዲመልሱት እድሉ ማመቻቸት ስለሆነ ዋናው ስራ እና በ2005 ዓ.ም አዲስ ዓመት ላይ በጎልፍ ክለብ ሾው ነበረ እና በወቅቱ የነበረው ሾው አሪፍ ስላልነበረ ነው እንደውም ከሙዚቃው ዓለም የተሰናበተው የሚለውን ጥያቄ እንዴት አድርገህ ትመልሰዋለህ? በዛም ከዛውም ጋር እያያዘ ሾው እንዴት ነበረ የሚለውን ነገር አብራር ተደጋግ። አሁን ግልጥ ለማድረግ በፊት በሙዚቀኞች መሀል ባይብል ስተዲ የሚባል ነገር የለም። ሙዚቃ እንሰራለን፣ ሌላ ነገር ያስተገናኝተን የምናወራበት ነገር አይኖርም። አሁን ግን ብዙ ላይፋችን በብዙ ነገር የተከበበ ስለሆነ መዳንም ስላለብን ማምነትም ስላለብን ከብዙ ነገር ህይወት ያለውን ነገር እየተገናኘን ማውራት ጀመር እና አባቴ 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 አባቴ
በመካተል ላይ የምትገኙት ጆሲ እንዳሾ በኢቢኤስ ቲቪ ነው። ቀደም ሲል ከሙዚቃ ግብዣችን በፊት ስለመጀመሪያው አልበም እያወራን ነበር የነበረውና አልበም እንደወጣ 6 ወር ያህል አካባቢ ብዙም አልተደመጠም ያለ መደመጥ አንችግር ነበርና ብዙዎቻችን ደግሞ ያው እዚህ ሙያ ያለን ሰዎች አልበም ስንሰራ ደስ ያለንን በጣም የምንወደውን አሪፍ የምንለውን መርጠን ከተለያየ ነገሮች አንጻር መርጠን ነው ይሳካልናል ይሆንልናል ይስማልናል ብለን ለገበያ እናቀርበውና አንተ የመጀመሪያው አልበም ስታወጣ በግጠኝነት ጥሩ ነገር ሰርቻለሁ ሰው ይወድልኛል ብለህ ታስባለህ ብዬ አስባለሁና 6 ወር ዝም ሲል ግን ምን ተሰማ? በወቅቱ የነበረው ሁኔታ ነገር እስቲ። ምንም አልደነገጥኩም፣ ምክንያቱም ዘልዬ የሆነ ነገር ውስጥ ነው የገባሁት። በወድቅም እማርበታለሁ ብዬ ነው እንደውም በመደመጡ ሰርፕራይዝ ሆኛለሁ እንጂ እንትን አላልኩም። ምንም የተሰማኝ ነገር የለም። አዎ የመጣበት መንገድ ያው አዎ እንዳልኩ አባቴ ጠንካራ ነው። መጀመሪያ ስራው ሹፍርና ነው። ያው ሹፍርና ብዙ ጣውረድ የምታልፍበት የስራ ጠባይ ያለው ነው እና እዛ በዛ ሰርቶ ነው ያሳደገን እና ከሱ ጡረታ ሲወጣ ሱቅ የራሱ ሱቅ ከፍለ ሸቀጣ ሸቀጥ ራሱ ነው መርካቶ እየሄደ በዚህ በዚህ የስታል ይዞ የሚመጣው እና በጣም ጠንካራ ነው። እንደውም ትዝ ቢለኝ ሱካር በኩንታል ሲያስገባ 100 ኩንታል ተሸክሞ ሲያስገባ አስታውሳለሁ። አሁን ሱቁን ቢተውም እንቅስቃሴ ግን አላቆመም። በጣም የሚገርም ነገር በሳምንት ሁለቴ አንዳንድ ጊዜ ሶስት ጊዜ ወደ 10 ኪሎ ሜትር ደርሶ ይመጣል። ዋክ እያደረጉ ነው። ዋክ እያደረገ አንዳንዴ ሶምሶም እያደረጉ ይላል እና እንዴት ነው ደህና ነኝ ቦጭ ሌሎ ነው ስጋው ልትሄድ በጣም ጠንካራ ነው። እናቴ እንደ አባቴ ባትሆን ምንም አትለፍ። ከአባት ጋር በተያያዘ ንግድ ውስጥ መስራት ላስከረካሪ ነበር ካሉ ስለሱ ነው። አዎ 6 ዓመት ሸቀጣ ሸቀጥ ሱቅ ውስጥ በደንብ ሰርቻለሁ። አባቴ የመጨረሻ ልጅ ነኝ። አነ ቤቱ የሱቁ አደራ ነው የተጣለው። የተማርኩኝ ከሳት እዛ ነው። የቤት ስራ መሰራው እዛው ነው እና ንግድንም ቢሆን ተምሬበታለሁ፣ ስራንም ቢሆን ተምሬበታለሁ። ምክንያቱም የሸቀጣ ሸቀጥ ሱቅ በጣም አድካሚ ስራ ነው። እጆችን የሚያበላሽ ብዙ ነገር በቃ እንደ እስር ቤትም ነው የሚመስለህ። አትወጣም እዛው ቤት ውስጥ እና ብዙ ነገር ቻሌንጅ የሆነ ስራ ነው እና እሱን አሳልፍ ያለው ያደኩበት ይመስለኛል። ዛሬም ስራ እንደሆነ ያደረገኝ ከአባቴ የተማርኩት ይሄ ነው። ሌላ ደግሞ 6 ዓመት ሙሉ ስቀመጥ አባቴ ታሪኩን ያሳለፈውን ነገር ያጫውተኛል፣ ቀልድ ያጫውተኛል፣ ተረት ያጫውተኛል፣ ቁም ነገሮች ያጫውተኛል እና ብዙ ነገር ተምሬበታለሁ። አልጠላው። 4 ዓመትህ ላይ ይመስለኛል በጣም ከባድ የሆነ አደጋ ደርሶብህ ነበርና እንደውም ከትልቅ ሞት የተረፍከው ነው የሰማሁት። እና ስለሱ ደግሞ ነገር ሞት ባይሆንም አላ እኔ በሆነ ደረጃ ነው ባይዘው ታሪኩ ነው የሰማሁት። አሻራ ቢኖርብኝ ሁን ጠይቅ ነበረ የታለሰ ነገር እያልኩ ነበር። ላይ ቤት ሲሰሩ ይመስለኛል እና ጥቁር ድንጋይ ቤቱ ተነጥፏል። ህፃኑ የስሮጥ አደናቅፎኝ አጋጣሚ ያልገባ ጥቁር ድንጋይ ነው ጉንጭ መስቶ የተረተረኝ እንደሰማሁት። በኋላ እያደግኩ ስመጣ ልጅ ጋር ናይክ መስለች
በመከታተል ላይ የምትገኙት ጆሲ እንዳሹ በኢቢኤስ ቲቪ ነው። ቀደም ሲል ከሙዚቃ ግብዣችን በፊት ስለ መጀመሪያ አልበም እያወራ ነበር የነበረውና አልበም እንደወጣ 6 ወር ያህል አካባቢ ብዙም አልተደመጠም ያለ መደመጥ አንችል ነበርና ብዙዎቻችን ደግሞ ያው እዚህ ሙያ ያለን ሰዎች አልበም ስንሰራ ደስ ያለንን በጣም የምንወደውን አሪፍ የምንለውን መርጠን ከተለያየ ነገሮች አንጻር መርጠን ነው ይሳካልናል ይሆንልናል ይስማልናል ብለን ለገበያ እናቀርበውና አንተ የመጀመሪያ አልበም ስታወጣ በእርግጠኝነት ጥሩ ነገር ሰርቻለሁ ሰው ይወድልኛል ብለህ ታስባለህ ብዬ አስባለሁና 6 ወር ዝም ሲል ግን ምን ተሰማ በወቅቱ የነበረው ነገር ነገር እስቲ ምንም አልደነገጥኩም ምክንያቱም ዘልዬ የሆነ ነገር ውስጥ ነው ወድቅም መማርበታለሁ ብዬ ነው እንደውም በመደመጡ ሰርፕራይዝ ሆኛለሁ እንጂ እንትን አላልኩም ምንም የተሰማኝ ነገር የለም። አዎ የመጣበት መንገድ ያው አጭር መንገድ ስለሆነ ያው ሞክራለሁ ከተሳካ ይሳካል ካልተሳካ ይሳካም እንደው ይሄ ጥሩ ሳይኮሎጂ ነው። የመጀመሪያ አልበምህን ሰርተህ እኔ ማታ ከአልበም ውስጥ አንድ 3 ያህል ዘፈኖች በጣም ሰው ጋር ገብቶ በጣም ተደማጭ ነበሩና አንዳንድ ሰዎች ምን ይሉ ነበረ በስታይል ደረጃ በሙዚቃ ስታይል ደረጃ አይነታቸው አንድ ወደዛ አንድ ወደዚህ አንድ ወደላቸው ምናምን ኢንፎርሜሽን ደረሰኝ እኔ ተደናቀቅኩ እና እኔ አደራ አላልኩት ለታላቁ ነውና ፍቃዱ ያለው ሰው ማናገር ነበረብኝ ሳናገር እነሱ እንደተፈለ እኔ ነገርም በኋላ ግርማ ምን ይመጣው አላናገረኝም እና በተለያዩ ሁኔታዎች ከተለያየ ሰው ለግርማ እንዳልከፈልኩኝ የግርማን ገንዘብ እንደበላው አንዳንድ ወሬ ሰማሁ። ምክንያቱም ነገሩ የገነነው ይመስለኛል ዝግጅቱ ወይም ኮንሰርቱ የኔ ስለሆነ አቤል ያዘጋጀው። አዎ እና እሱ አርቲስት ነው እና ቢያንስ ለአርቲስቶች መብት መከራከር ሲገባው እንዴት ገንዘብ ይከለክለኛል ነው የሚሰማው። አዎ እኔ በፍጹም አላደርግም። ለምን ሰለም አላደርግም? ምክንያቱም ብዙ ጊዜ እኔ ራሴ ከሾው በፊት ሳልቀበል ብዙ ገንዘቦችን አጥቻለሁ። ይሄ ነገር ሰለማቅ ከሾው በፊት ተቀበል ብያለሁ። ምክንያቱም እኔ ከአስር ቀን ኮንሰርቱ ሲቀር አስር ቀን ወደዚህ ምንም አይነት እንቅስቃሴዎችን አላደርግም። ራሴን እጠብቃለሁ ኮንዲሽኔን ማለት ነው ከባንዶቹ ጋር ይፈርስ አደርጋለሁ እንጂ ሌላውን ኃላፊነት የወሰዱት ሰዎች ነው ጉዳዩን የሚከታተሉት። ይሄው ነው ባጭሩ እንጂ እንደተከፈለ አሁን ያለው ኢንፎርሜሽን አላውቅም። አሁንም በቅርብ አግኝቻቸዋለሁ እንደከፈሉ ገባኝ። ወጪ ስናደርግ ከወጪ ላይ ወጥቷል፣ ኦልሬዲ ወጥቷል። ይሄን የሚያደርገው ምንድን ነው ኃላፊነቱን የወሰደው የወሰደው አሁን በተወሰነ መልኩ እኔም እጅ አለበት ስራው ላይ። ግን ገንዘብ የሚወጣው በወንድሜ በኩል ነው፣ ጉዳዩ የሚፈጸመው ፍቃድ ባለበት ይሄ ተገርሜ አልበም በጣም ብዙ የሚያስገርሙ አይነት ገጠመኞች አሉት እና አሁንም ተገርሜ ይህን ቪሲዲ ከስታጣ ደግሞ ከባንዱ ጋር ከሰራቸው ባንዶችም ጋር ተመሳሳይ አይነት ችግሮች ነበሩ እና እነሱ ችግሮች እንዴት ተፈቱ? ምን ነበሩ ችግሮች ውስጥ? አዎ ይህም በጣም ያሳዝናል። አንዳንድ ጊዜ መብራት ካልበራ አታየው፣ ሲበራ ነው። በጨለማ ውስጥ አምፖል የቱ ጋር እንደሆነ ላታይ ትችላለህ። ይሄ ይመስለኛል አንድ ነገር ሰክሰስ ሲያደርግ አይን ውስጥ አለ ማለት ነው። ብዙ አይነት ነገሮች ያጋጥሙታል። ይሄ ቪሲዲ ማሰሩ እኔ ጋር ነበረ። ሳየው በጣም ነው ደስ ያለኝ። ደስ ስላለኝም አይደለም ያወጣሁት፣ እንዲሸጥም አይደለም። ያን ታውቃለህ፣ ቪሲዲ ያን ያህል ተሽጦ የሚያመጣው ትርፍ የለም። ከዛ በፊት ግን ከማውጣቴ በፊት ባንዶቹን አግኝቻቸዋለሁ። የሆነ ሆቴል አገኘሁ። ነገር ባለቤትን አስታውቀን፣ ሁለት ልጆች አላችሁ፣ ሁለት ሴት ልጆች አላችሁ። ልጆቻችሁንም አስታውቁ እና ስለ ቤተሰብ ስትነግረኝ። ሰላማዊት አስማማው ትባላለች። ያው ትዳር ሲጸና ስታወራ ነው ደስ የሚለው። ሳይጸና ማውራቱ ደግሞ የሆነ ነገር ተፈጥሮ ከመባል ሲጸና፣ ምክንያቱም ትዳር ይጸናል የሚባለው በአራት ዓመት ውስጥ ነው የሚባል ከአባቴ ሰማ ይመስለኛል። ለዛ ነው አሁን ሎስት አምስት ዓመት ስለሆነ አሁን ችግር የለም። ለዛ ነው ሁለት ልጆች ወልደናል። አንደኛዋ 3 ዓመት ከ8 ወር ይሆናታል፣ መክሊት ትባላለች። ሁለተኛዋ 7 ወር አካባቢ ነች፣ ማስተዋል ትባላለች። መክሊት ካለ ማስተዋል ያስፈልጋል። ከመጽሐፍ ጋር የተያያዘ ስራቸው ናቸው። ባለቤትህ 1-2-3 ፊልሞች ላይ በተወሰነ መልኩ ተሳትፋለች የሚባል ነገር ሰምቻለሁ እና ከዚህ ጋር በተያያዘ በአክቲንጉ አዲሱ የምትሰራው ፊልም ላይ ያላት አስተዋጽኦ ምንድን ነው? የተወሰነ ፊልም ላይ ተሳትፋለች። ያንን ያደረኩት እኔ ነኝ። ኤክስፒሪንስ እንድትወስድ ፈልጌ ነው። ምክንያቱም እዚኛው እኔ የምሰራው ፊልም ላይ ዋናውን ካራክተር ያለችው እሷ ስለሆነች ከዛ ግን ነው እንደገና ደግሞ ትምህርት እንድትማር የዚህ አክቲንጉን ትምህርት እንድትማር አድርግ ያለው እሱን ጨርሳለች፣ ተመርቃለች። አሁን በደንብ እንግዲህ ጠንከር ትብላለች። ለዛ ነው እንድትሳተፍ ያደረጉት እዚኛውን የምሰራ ፊልም ላይ በዋናነት ነው ምሳ። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ጆሲ እንዳሹ በኢቢኤስ ቲቪ ነው። የዛሬው የክብር እንግዳ ነው እዚህ ስቱዲዮ ተገኝቶ ያጫወተን ድምፃዊ አቤል ሙሉጌታን እጅግ አድርገን እናመሰግናለን። እንደተለመደ ሁሉ በአለባበስ ኮተት ፋሽን፣ ስታይሊስት የፍቅር አቻሬ ጫማ፣ መድረኩ እንደዚሁ ባርገው የሰሩልን ደግሞ አይኤምዲዎችን እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት ከአዲስ እንግዳ ጋር እንጠብቃችኋለን። እስከ ሳምንት መልካም ሳምንት። ኬክ እየቆረሱ ነው። እነሱን ለማየት ነው አካሄደ። በኋላ ሁል ጊዜ መቆመው ሙዚቀኞች ያሉበት ጋር ታለንታቸው ምናምን ስለሚያስደስተኝ በኋላ ኬክ ሲቆርሱ ስለው የሚጫወተው ልጅ ዘገየባቸው መሰለኝ እና ሲጨነቅ ተመለከትኩና እኔ ልጫወት ብዬ ቴድሮስ ታገሰ ሙዚቃ የትኛውን ዘፈን እንዴት ነው በድምፅ እንደው ማስታወስ ዝም ብሎ እንደው የባህር ፈርንሽ ሽሽገ ድበግንኩ ቢሆን ስለው ሙዚቃ እሱን ተጫወትኩኝ። በኋላ ደረሱን የሚለውን ዘፈን ያልኩትና እሱን ተጫወትኩኝ። በኋላም ቀጥል ቀጥል አለኝ። በቃ ሰውዬው ደስ አለ። እኔ እንዳልኩ ማለት ነው ቀጠልኩኝ። ያስጨረስኳቸው አድሬሱን ሰጠኝና ናይት ክለብ ካሳንቺስ አካባቢ አለው እዛ መምጣት አልባለ በጣም ደስተኛ ሆንኩኝ። ሞገስ አገኘው ማለት ነው ብዬ ምንም ጊዜ ሳልፈጅ ነው የሄድኩት። አንድ 10 ቀን 15 ቀን ያህል ማታ ማታ ክለብ ሰራው። ከዛ መስፈን እንደምችል ሳቅ ወዲያውኑ ጊዜ አልፈጀውም። አልበም መስራት አለብኝ የሚል ስሜት አደረብኝ። ወደዛ ውስጥ ከባው ከዛ ክለብ አልሰራው። ከዛ በኋላ በ1999 ዓ.ም የመጀመሪያ አልበም ያወጣው እኔ ማታ ማታ የሚለው አልበም እጅግ በጣም ተወዷል ነበር። በተለይ እኔ ማታ ማታ የሚለው ዘፈን እስቲ አልበምህን እስከምታወጣ ድረስ ወደ ሙዚቃ ኢንዱስትሪ ውስጥ መጣ። ያው ብዙ ድካም አይታይበትም የድል ነገሮች አሉት ይመስላል ማለት አንተ ችሎታ ቢኖረውም እና እስቲ ያሳለፍካቸውን በዛው ከሳለፍካቸውን አልበም እስከ ድረስ የነበሩትን የሙዚቃ ህይወቶች ላይ እስቲ። አዎ ድካም አለ፣ ፈተና አለ። ልዩነቱ ለአንዱ የሚሰጠው ፈተና ለአንዱ ላይሰጠው ይችላል። አንዳንድ ጊዜ እኔ ጋር አለ የምለው
ሌላው ጋር የለም እዛ ሰው ይጋደም ያለው ነገር የለም ያ ነው እንጂ በጣም ሙዚቃ ድካም አለው ከዛ ከክለብ በኋላ ኢቭን የኔን አልበም እንዲሰሩ ኮምፖዘሮችን ለማናገር ፍቃደኛ እንኳን እንዲሆኑ ለመጠየቅ ብዙ መከራ አይቻለሁ በአጋጣሚ አስቻለው ዲሮ ነው እሽታውን ያሳየኝ አብረን እንሰራበት መንገድ ተፈጠረ ከዛ አልበሙ በአንድ አመት ውስጥ አለቀ አልበሙን ከጨረስኩ በኋላ ያለው መከራ ደግሞ ማን ይገዛዋል ሙዚቃኛ አላውቅም ሙዚቃ ቤት አላውቅም ምንም ማጣው ነገር የለም ዘለዬ ነው እኔ ለስፈን ያልኩትና እሱ ደግሞ ትልቅ ጭንቀት እንደ አጋጣሚ እድልም ሊሆን ይችላል ያክስቴ ልጅ የመጀመሪያ ጥያቄ መጣልኝ ከዚህ ዜማ ጋር ተያይዞ ማለት ነው በቅርብ ከቅርብ ጊዜ ወዲህ አንዳንድ ድምጻውያን ሃይማኖታቸውን በመቀየር ከሙዚቃው ዓለም ራሳቸውን አሰናብተዋል እየተባለ በየመጽሔቱም እንደው በሐሜት ደረጃም ሰው ጋር ይወራልና ከነዚህ መካከል አንተ አንዱ ነህ እና እውነት ከሙዚቃው ዓለም ራስን አሰናብተህ ነበር ወይስ ዝም ብሎ ሐሜት ውስጥ ይናብራ ተልጋል አንድ ጊዜ በርግጥ ከሙዚቃ ውስጥ ከገባ ለጥራም ትችልበት ነገር አይደለም ሙዚቃ ስሜት ይገባል ግን በፊት ባይብል ስተዲ አካባቢ ማትታይ ከሆነ አሁን ምትታይ ከሆነ በቃ ስም ይሰጣል እንደውም ክርስቲያን ተባሉ ነው ኮሚሎ መጽሐፍ ቅዱስ ራስ ሰዎች ሳይሆን ክርስቲያን ያሉት ተባሉ ለሚለውና አንተ ሙቭመንት በመታከልበት ፍራ ሁሉ ምትንቀሳቀስበት እንቅስቃሴን አይቶ ሰው ይራሱ ይሆናል ከሊሰጥ ይችላል በኔ በኩል አም ስቲል ክርስቲያን ክርስቲያን ላይ ያጸናው ይመስለኛል ግልጥ ለማድረግ ኢየሱስ ክርስቶስ ተከታይ ሌላ ደግሞ ከዚህ ጋር በተያያዘ ግን ለምክንያት የተወሰደብን አለ መሰለኝ አሁን ሾው ላይ ሁሉም አርቲስቶች እዚህ ጋር ጋብዙ የሚጡት አርቲስቶች በሩመር ደረጃ ወይ ደግሞ በሐሜት ደረጃ ሰው በሽክሽክታ የሚያወራቸው ነገሮች ፊት ለፊት እናወራቸዋለን እነሱ ደግሞ እንዲመለሱት እድሉ ማመቻቸት ስለሆነ ነው ዋናው ስራና በ2005 ዓ.ም አዲስ አመት ላይ በጎልፍ ክለብ ሾው ነበረ እና በወቅቱ የነበረው ሾው አሪፍ ስላልነበረ ነው እንደውም ከሙዚቃው ዓለም ተሰናበተ የሚለውን ጥያቄ እንዴት አገተ መልሷል በዛም ከዛው ጋር ያያይዘ ሾው እንዴት ነበር የሚለውን ነገር አብራር ተደጋግሞ አሁን ግልጥ ለማድረግ በፊት በሙዚቃኞች መሃል ባይብል ስተዲ የሚባል ነገር የለም ሙዚቃ እንሰራለን ሌላ ነገር የስተገናኝተን የምናወራበት ነገር አይኖርም አሁን ግን ብዙ ላይፋችን በብዙ ነገር የተከበበ ስለሆነ መዳንም ስላለብን ማምነትም ስላለብን ከብዙ ነገር ህይወት ያለውን ነገር እየተገናኘን ማውራት ጀመር እና ብዙዎቻችን አመለካከታችን ተቀይሯል ማለት ይቻላል ከዛ አንግል ማንበብ ስለሚገባ ነው እዛ ነገር ውስጥ የገባ ነው እንጂ እዛና እዚህ የመሆን ጉዳይ አይደለም ኮንሰርቴ ላይ ስትመጣ በጣም የተሳካለት ኮንሰርት ነው ምናልባት ቪዲዮን ካየው እዛ ላይ በግልጥ እንትን ምስክር ይሆናል ወደ እግዚአብሔር ለመምጣት ነገሮች ሳይሳኩልህ ደግሞ መሆን የለበትም እንደውም እሱ ራሱ ደስ የሚለው ያለ ነገር ተተስተከተለው እንጂ አሁን እኮ የመርሳት ችግርህን ወይ ሳይኮሎጂስት ጋር ወይ ደግሞ ዶክተር ጋር ሄደህ እንዳትታከመው አንተ ደግሞ ታመህ ዶክተር ጋር ሄደህ በጣም እሱ ነገር በጣም የሚገርምህ ታምሜ ላልቅልኝ ስለ አንዴ ነው በጣም ታምሜ በቃ በጣም ዶክተር ጋር ሄደህ አዎ በጣም ታምሜ ሂድ እየተባልኩ አልሄድም ብዬ መጨረሻ ባልመጣ ኖሮ የሚፈጠረው መጥፎ ነገር እንደነበረ ዶክተር ነግሮኛል እንደውም በደምስ ላይ ሁሉ መርፌ ነው ወጋ ወደ መስለኝ ነበር አንድ ለተወሰነ ጊዜ ዶክተር በጣም ነው መፈራው ለምንድን ነው በልጅነታችን ይሄ መርፌ ያርጉት ለሚያስፈራሩን ያ ነገር ነው ወይስ ሌላ ነገር በልጅነቴ እንግዲህ እኔ ማላስታውሰው ነገር እንደፈራ ያርገኝ ነገር ሊኖር ይችላል ራሴን ራሴ ማስተማመን ነው ወደው ለጭንቁት ማለት ያርኩ ራሴ ራሴ ሳስተማመን ደስ ይለኛል ግን ግድ ነው በጣም አስቸጋሪ ሁኔታ ውስጥ ከሆነ እሄዳለሁ እንደዛው ካለቀልኝ በኋላ መሄድ እንደሌለብኝ በየለቱ ሳህመኝ ቼክ ማድረግ እንዳለብኝ ይሰማኛል ግን ምንም አይመራኝም ወደ ዶክተር ተገርመኝ ነው አውቀተኛ አልበም ከመውጣት አስቀድሞ ከስቱዲዮ ተሰርቆ ነበር የሚባል ነገር ሰማውና እንደውም አቤል ያን አልበም ሲያወጣው በጣም ተረጋግቶና ቁጭ ብሎ የበለጠ በደንብ መስራት ይችል ነበር ዘፈኑ ቀድሞ እንዳይወጣና ፌል እንዳያደርግ ብሎ አስቦ ነው አልበሙን ያወጣው የሚባለው ነገር ሰማውኝና ተቀበለው ጓደኞቼ እስቲ ነገር ላይ ተፈጠረኝ አዎ በጣም ያሳዝነው መጀመሪያ አሁን ሁለተኛው አልበም ላይ ራሱ መጀመሪያ ላይ የተፈጠሩብኝ ነገሮች የተፈጠሩት እንዳልኩ መጀመሪያ ላይ ሙዚቃ ቤት አላናገርኩም የተለያዩ ነገሮች ማቀው ነገር የለም አሁን ግን ማቀውን እንኳን እንጠቀምበት ጊዜ አጣው ምክንያቱም ተረጋግቼ አልበሜን ከጨረስኩ በኋላ ገበያ ከዛ በኋላ ፕሮሞሽን እቅድ የተለያየ ዲዛይን የምታደርገው ነገር አለ እነሱን ሁሉ ሳልዘጋጅ ከስቱዲዮ ሀርዲስኳ ኤክስፐርናል ሀርዲስክ ተሰርቃ ጠፋች የመረጥኳቸው ስድስት ሙዚቃዎች ቢኖሩም ብዙ ሙዚቃዎች አሉ እዛ ላይ በኋላ በጣም ተደናገጥኩኝ ኢሶኬ በቃ ቢጠፋም እኔ መረጋጋት አለብኝ መስራት አለብኝ ስል በጠፉት ሙዚቃዎች መሀል አንዷ ተሰማች የሚል ነገር ሰማው አስታውሳለሁ ዳግማ ያሌ ነው ደውሎ የነገረኝ በኋላ ተደናገጥኩኝ እና በፍጥነት ሌሎቹ ሙዚቃዎች ሚኪ ሀይሉ ጋር መስራት አለብኝ አልኩኝ ከእሱ ጋር ከጠፉት ውስጥ አንዱን ኮምፖዝ አድርገናል ሬዲዮን ማለት ነው አስታውጫ